سلام تينا استلين دهنا الله شو سامن ثاويو ينبرو جن بيوله ثورو يكرر الله ثورو يكرر الله شو لو بيني اسم فينا we need explanation ار لمن دنو هوله ثوري كوي ينبرو شو هوله ثوران مولا ما اكشتي جن عندنا مايك هاتش ناي سارا سوار لمكنياتو قبل كأجروتي واتو بلجيم منام نيونا وركا منام كوي በቃሽ አስተውቀል አስተውቀና እነዚህ ልጆች ማዋራት እንጀምር በቃ ሳውንድ በደንብ በደንብ ተመልሰን ወቾ ጉድን ይዘን አረጋጉትና የምር ኢንትሮ ግባ እሺ በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ የወቾ ጉድ ፕሮግራማችን ጀምሯል አይደለም ኖ ዋይ ኢነርጂ የለውም ምናምን ግባ በቃ እንከዚህ በላይ ኢነርጂ ምንድነው سلام تيناي استلن دمنا الله شو سامن تاويو بنان تفكر سپونسر يتدرغي ميكار بالله شو بچه گود پروگراما چن گزيون تبقو عبيل دي اگر ما بنان تفكر سپونسر كين نو شو نو نامتوش ايو لما بنان سو فكر نو سپونسر يمي درغو اشي هلا چن موچه گود مبل كزو رزي and what what good and the zayon nice gabbat اشي يون عبيل عالشان چي اشا انت بي What's so good? Nice. What? Nice. It's American. I can only say that you're talking. How can you say that? I'm talking. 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 አብሮ ነው የሚሰሩት አለ ብዙ ቪዲዮ አብራችሁ ነው የሚሰሩት አብሮ ነው የምንሰራው ነው እዛ አብራችሁ ነው የምትጠራጠሩት በብዙ ነገር ሶ ይሄ ነገር እንደዚህ እኛ እናቃለን እኛ የተወሰነ ነገር እናቃለን የነገራችሁን ነው እናቀው ምን ተረጥረው እናንተ አታቁ በጣም እንጠረጥራለን በጣም ነው እንጠረጥራችሁ በስማም ግን ያልተረጠረ ተመነጠረኝ ባል ነገር አለ እንዴ አለ ያሳይ ሶ ምን ላይ ነበር ዛሬ ስለነ ናአምንና አብጌል سلام እና እሺ አሁን ጀምራ መጀመሪያ ግን እኛ ምን እናምናለን እኛ ሶስታችን እሺ ከመጀመሪያውን ጀምሩ ነው ወይስ ከመጀመሪያው ከመግቢያውን ጀምር ከኢንትሮ አይደለም አይ ከኢንትሮ ሳይሆን ከእንትኑ ከሐሳቡ ግን ዛሬ ምን እናምናለን ሐሳባችን ምንድነው ሁለት ደቂቃ ነው ፍጆ ኢንትሮ ሌትስ ጎ ከኢንትሮ እሺ ሌትስ ጎ ፍሮም ዘ ኢንትሮ ወቾ ጉድ ሳምንታዊው የሆነ በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ የወቾ ጉድ ፕሮግራማችን ጊዜውና ሰዓቱን ጠብቆ ምንም ሳያሳልፍ ለማለት በሚከብድ መልኩ ሁለት ወራ ሳልፉ መጥቷል ወደናንተ ኬት እንዳገኘው ይሄንን በጣም ረጅም መግቢያ ነው ይግራ ገብቶ በቃ አሪፍ መግቢያ ነው እየቀረጽን ነው ሳም ኢፌክትስ ኦፍ ሪሌሽንሺፕስ አንቺ ልጅ አለሽ ካረ ስልክ አላወራም አረ ባካችሁ አንዴ አረ ባካችሁ ስልክ እንዴ ይቅርታ ችግር የለ ይቅርታ በጣም አም ፕሮፌሽናል የሆነ ስራ ነው የሰራሁት ይሄንን ድጋሚ ሪክ ድጋሚ ነው እንትናችን እንቀጥለው እሺ ወፍ የቀድሙ ነው የሚገባው ይሄ ከዛ ከንትኑ ጀምር አቤል ሶ ዛሬ አብሮን ያሉት ናምን እና አብጌል ናቸው ነሽ ማንዳዝምል ወቸ ጉድ ያሳይ ምን በላቸው ላሽን በላቸው ላሽን በላቸው ወቸ ጉድ What's so good? ዛሪና ምንና ቢግል አብሮናሉ። ዋና ረሰ ጉዳያችን ወንድና ሴቶች ጓደኛሞች ሆነው መቀጠል ይችላሉ ወይ ጓደኛሞች መሆን ይችላሉ ወይ በመሃላቸው ምንም አይነት ግንኙነት ሳይፈጠር just friends ብቻ ሆነው ይቀጥላሉ ወይ የሚለውን ነገር አብራርተን አብላልተን ከውስጥ ከመሰረቱ ከስር ከመሰረቱ ለማየት እንሞክራለን ገብቷል በጣም የሬዲዮ ውስጥ ይሆን ከታ አቤት ኢንፍሉዌንሰር ወይ ደላላ ነበር ባይዘ ወይ አዋጣኝ ደላላ ለሙክሪ ነበር አልችልም አይ ካንት ሴል ሺት በጭራሽ በቃ ልሸጥልህ አልችልም ምንም ቃል ልሸጥልህ አልችልም በቃ እንደው ልገዘው የነበረው ሽታ ቃ አይ ይግርብ አምብለል ትይትሽላለህ እኔ ልሸጥልህ ስሙክ ሶ ደላላ ሙን አልችልም ሶ ያቋጫዋል አ ያውቋቸዋል ለምሳሌ ራሳቸው ግን ያስተውቁ ግን ያስተውቁ ነው እስቲ ለኛ እንዴት ያስተውቁ ማን ነው ብለሽ ነው ምታስይ
ሰዴ ማስተካከያ ጥያቄ ነው እግዚአብሔር ነው ጥያቄው እንጂ አይ ማን ነው ምንሽ ታስይሽ እሺ አቢጌል ፍጹም ባላለው ናይስ ከዛ ምን ነው ሰል የ12ኛ ክፍል ተማሪ ነበርኩ አሁን ጨርሻለሁ ጨርሳለች ከዛ ሶሻል ሚዲያ ላይ ኢንፍሉዌንሰር yes i micro በጣም ያበብዱ you are influencer ምንም ማይክሮ ነው አንብልሽ influencer አንቺ influencer you are influencing ናሚንስ ማን ነው ምትለው ቲክቶክ ስም እንደምታቆይ ናም በጣም የተመታ ስም ነው ማን ማነው የፌስቡክ ስም ነበር ናሚንኪንግ ናሚንኪንግ ናሚን አይደለም ማን ናም ምንድን ነው ሊነሱ ናምን ነው ናሚን ይሏል ናሚን በጣም ከባድ ናሚን ናሚንኪንግ አሁን የተመታ ስም ነው ፌስቡክ ነበር አዎ ናይስ እንዴ አሁን አጥፍተው ነው ፌስቡክ ለምጦቹ እንዴ ፌስቡክን አጣጣፋም እንዴ ፌስቡክን አጣጣፋም እንዴ እና የኔ ፎቶዎች አሁንም አሉ ፌስቡክ ላይ አሉ የኔ ፎቶዎች ማለት ነው በጣም ወይ ሚስታ ገብታ ማለት ነው ታየቹ ልፈታት ሶ ያቤልን ምስራቅ ፎቶዎች ማሳየት ያለብን ይመስለኛል ኤዲተር እዚህ ጋር ያቤል ካቤል ምስራቅ ፌስቡክ አዎ ካቤል ምስራቅ ፌስቡክ ፎቶዎች የሚወሰዱ የተወሰኑ ፎቶዎችን አሁን አብረን ያለን የሆነ ሳሌ ሰርፕራይዝ አለ ፌስቡክ ስንት አመት ነው አንተ እንዴት ነው ፌስቡክ ሊኖር ይቻላል አንተ እንዴት ፌስቡክ ሊኖር ግን ገርሞኛል እኔና በረከት ብቻ ነን ፌስቡክ ያለን እዚህ ገብተን ሰባት አመት ሄደው ኖ ሰባት አክፍ ኦኬ ካስተዋላችሁ ከፌስቡክ ማን ነው ከቴሌግራም በፊት ፌስቡክ ላይ ነበር እንዴ ከዛ ኒምበዝ ምናን የሚባሉ ቻት ማድረግ ያንተኖች እናወር ነበር አይ አቤል አቤል ያ 1980 ምናምን ወጥን ታጥ ዩ ዶንት ኖ ኒምበዝ ጋይስ ጋይስ ወይኔ ኒምበዝን አታውቁ ያ 1980 ምናምን እስቲ ኒምበዝን የምታውቁ ሰዎች ወይኔ ኒምበዝ እና ቱጎ እና ኒምበዝን የምታውቁ ሰዎች እግዚአብሔር ስንት ፋም እንዲዛ የተበላው ምናምን አንቺ ቀሽት ሃይቆንጆ ምናምን ምንም የበላው ነገር የለም በጣም ብዙ ሴቶች ግን ጨቅጭቆበታል በጣም ብዙ እረፍት ነስቶበታል ሴቶቹ ካላችሁ እና እሺ ፌስቡክ ለምን አጠፋው ማን በቃ ይሁንም ብዙ ቻትም ስለነበረኝ i have to cut it ቻት ነበረኝ አያ ብዙ ቻት ነበረኝ ሃይ ቆንጆ ብሎ ሪፕሌይ ያልተደረጉለት ቆንጆ ይሻላል ማን በጣም የተመጣ አሳፋሪ አሳፋሪና እስቲ አንድ ፒክአፕ ላይን ነገር ፌስቡክ ላይ እስቲ ፒክአፕ ላይን በጣም ያሳፍር ክሪንጅ የሆነ ፒክአፕ ላይን ያንተ ነገር የምር አምርሬ ማለት ነው ላይክ እንት ትምህርት ቤቷን ጠየቅኳና ነገረች አይቶት በቃ ኢት ዋዝ ቬሪ ሮማንቲክ አሁን እያሳቀ እና ሆም ታይም ላይ መጥቼ ልቀበልሻል ከት እኔ በእኔ ቤት በጣም ትልቅ ስራ የሰራሁት ማ ከትምህርት ቤት ሲለቀቁ ማ አዎ ልቀበልሽ ማብኳት ገብቷል ሁም ታይም ላይ ነው አላናገረች ተረጋ ሳባታው ልቀበላትልኝ ነው ወዘ ላስት ታይም ያወሩት የመጨረሻው እንት ልቀበልሽ ብሎ ከዛት ካየሽ ደሞ ሰባተኛ ክፍል ነበር የምር ነው ሊቀበላት ነበር ታቃል እሷን ስትላለች በርግጠኝነት የምር ሊቀበላት ነበር ግን ፌስቡክ በጣም ጸድ ፕሊስ ነው ፌስቡክ በጣም ጸድ ታላለ በጣም ጸድ ፕሊስ ነው ኖ ኢትስ አ ጉድ ፕሊስ በጣም የጆን ያለው ረጋ ብለን ማውራት ናይስ ነው እኔ አሁን ናቹራል አውራሪ ነው ይወራ ያለው እና አንቺ ፌስቡክ ኖርሽ ያቀም ከነጭራሽ አረ ኖርኝ ያቀም በየወጭ ስራሽ ካመር ኢንስታግራም ሹ መቼ ነው ከፈትሽ 2017 ስንት ፎሎወር ነው እንዴት ነው በአመተ ምህረት ያወቀችው 90 2017 ማለት ኢትስ ላይክ ስንት አመት ማለት ነው ወገኖች ወገኖች ሁላችንም በኢንስታግራም ፎሎወር ተበልጠናለች እና ጨብጭብላ ከአምስት አመት በፊት ይገባሻል 90 ሺህ ፎሎወር ነው ያለሽ Damn. What? God dang. What? ፎቶስ ታይኩ ማየት አለባችሁ ፎቶአቹ አይ ኖት ላይ በጣም ጸድት ያለው በጣም ይጸዳል አው ግን ሁለተኛ ኢንስታግራም ሁለተኛ ለሆነ ሰው እና ጨብጨባ እንዴ ማ እኔ ነኝ 58 ዋው እንዴ 58 በጣም ነው ይሄዳል ይሄዳል ዝቅተኛ ናለው ሰው አንዴ አረ አቤ ናቤ የኢንስታግራም ስቶሪውን እንንገራችሁ ሶ የሆነ ሰውዬ ምን አለው መሰላችሁ የሆነ ሰሞን ላይፍ ኢዝ ሃርድ ኢን አዲስ ምናምን የሚል የሆነ ሳክስ ጀምሮ ነበር ከዛ እሱና የና አሪፍ ነበር አሪፍ ነበር በጣም እየታየለ ነበር ምናምን ከዛ የሆነ ሰውዬ ከውጪ ደወለለትና ቴክስት አረገለትና ምናምን ያንተ ኮንተንቶች ለውጪው ማህበረሰብ በጣም ይሆናሉ
انت لبزو سو مدرسه ያለብህ ሰው ነህ ምናምንና እነዚህን ኮንተንቶች እንዴት አርጊ ልረዳህ ይችላል ምናምን ሲ በቃ ቡስት አርገው ያንን እንት እንደ ላይቭ ነገር ነበርአ ያንን ላይቭ ቡስት አርገው አሉ ከዛ እሺ በቃ ስፖንሰር አርገው ምናምን የተወሰነ ዶላር ከፍሎ ማን ስፖንሰር ላርግልህ ምናምን አሉ በቃ እሺ እኔ ያርግልሃለሁ ለብዙ ሰው እኔ በጣም ረዳሃለሁ ምናምን አለውና ከዛ የሆነ አክሰስ ሰጠኸው አይደል ፓስወርድን ስጠኝ ሄደ ፓስወርድን ስጠኛል ከዛ ሰጠው ለሰውየው ሰጠው ኢንስታግራሙ ማለት የዛኔ ስንት ነበር 20 ምናምን ነበር ወይ 12 21000 ፎሎወር ነበር ከዛ ልክ እኔ በማግስቱ እንደ ነገ ጧት ስነሳ የሆነ ሰውዬ ፌክ 20 ምናምን ፎሎወሮች 20 ምናምን ሺ ፎሎወሮች ገዝቶለት አቤል 40 ምናምን ሺ 40 አይደለም 100 ሺ ነበር ይገባ አይደለም 42000 ነበር እኔ አስተሳሰብ ከዛ ያየሁት የላይፍ ፋቤል ነው ምናምን ብዬ የዛኔ ላይፍ ፋቤል 42 ኤክስ አት ምናምን ያለባቸው እንተናቸው ላይ ዩዘር ኔማቸው ሲማም ቦርጫም ሰውይ ምናምን ፎሎም ያረጉት ከዛ ይጨመራል ይደም እንዴ ፎሎወር ይጨመራል ከዛ ፍላክቹዌት ማረግ ጀመረ እንጂ የሆነ ቀን ማክሰኞ ጧት 1000 ይሆናል አቤ የሆነ ቀን 70 ምናምን ሺ ምናምን ከዛ ፎቶ ፖስት ሲያረግ ሁለት ሰው ነው ላይክ ያረጋል ደብሮት በቃ በቃ ይወስ ሽትና ከዛው ከዜሮ ጀመረ ከዜሮ መጀመር ነበር ከዜሮ ጀመረ በቃ አጠፋን ያኛውን በጣም አንተ ግን ይስራንስ አይዋለ እርግጠኛ ፓስወርድ አንተ መስጠት ነው አንተ ግን ያንተ ጥፋት ነው እንዴት እሱ ብሌም ልናረግ እንችላለን ያንተ ነው አይን አይንን ይያየ ነው ምን ነገር አዎ አዎ ዙም አርግለት ዙም አርግለት አይን አይንን ይያየ መልክ ተስተላል እሺ አም ክፉ ሰው ነህ ትችላለህ አንጂ ፎሎወር ነበርኝ ማቀስ ብዬ ማደግ የምችል ሰው ቀስ ያልኩ ሰላሳ ቀስ ያልኩ አረባ መግባት የምችል ሰው እና ጨብጭብለት ለዛ ሰው ለዛ ሰው ይችላል ይችላል አይሚን ያቤት ጠፋት ነው ሙሉ ለማንኛውም አሁን ላይ አቤል ምስራቅ የሚለው አካውንት እንደ አዲስ ተከፍቶ 3000 ፎሎወር ብቻ አይ አሪፍ 3000 እኛም ከዛ ነው ሁሉም ሰው ከዛ ነው የተነሳ ሶሽዩን ገስተ ነው ሶ ኤኒዌይ ሶ 2017 ላይ ነበር ኢንስታግራም ይጀምራል አኔ በዛ ሰዓት ኢንስታግራም እንዳለው ላላቅም አላለማሽት ኢንስታግራም ሁለተኛ አመት ይሄ ነው እንዴ ኢንስታግራም ላይ እኔና አንተ ስንማር ከዩኒቲ ይላል ስቶሪ እንዴት ነው የሚደረገው ስቶሪ ብለን ስንጠይቀት ይላል አንተም ስቶሪ እንዴት እንደሚደረግ እግዚአብሔር ከዛ ግን ስቶሪ እንዴት እንደሚደረግ ከዩኒቲ ተምረን ማለት ስቶሪ ላይ በቃ ጸድንክ ስካሲዎችን እንንቀሳቀስ ነበር እኔ እርግጠኛ ነኝ አቢጌልን ባላገኛት 10000 ራሱ አላልፈ ለምን እሷን ሳገኛት 2000 ነበር ምንም አይመቸኝም አይጂ አሁን ስንት ነው ሳገኛት አሁን 41 ኤግዛክት ወደ ፖይንታችን መጥቶልናል ሳገኛት እንዴት ተገናኛችሁ መጀመሪያ ይገርም ሰለቼ ነው ግን እሺ ባጭሩ ለመልሰው ባጭሩ ወፈፍ ሰስቶኒ ጥያቄ ፈረም አብራርተ ነው እኔ የትም አላውቅም እንዴት እንደተገናኛችሁ ጭራሽ አላውቅም ችግር የለም ወጮ ጉድ የሆነ ጥያቄ ነው ብቻ ስኪን ኤጀንስ አርጌ ተንቼ ነበር ሜፉ እሺ አም የተመታ ጅንስ እና ብቻ ስክሮል ቲክቶክ አርጌ ቆይ ላስረዳ አቢ አቢ አስተሩ ሰረገ ያቢ ተረጋጋቢ ከምን ጋር ያያል እንዴ ተገናኝ ያው እንቺ ከመተኛት ወደ ግንኙነት እንዴት እንደሚል እሺ እሺ ተው ማን ጭራሽ አላቀ ከዛ ተደወለ ስልክ እሺ ነገረችኝ አቢ ይለኝ እና yes አቢ ይል ቲክቶክ እንስራ ነው ዘ ፈርስት ፖይንት ኮላብናር ቲክቶክ እንስራ ብላ ነው እሺ ኮላብናር እና ስካይላይ ላይ ትላልኝ አንተ ቲክቶክ እንስራ ብላ ነው ደውልክ አንተ ነው ዮሪ ይሄን ነገር ሁሉ ከመጨቃጨቅ አንተ ነው ደውልክ እሺ ስለናምና ስለ አብይ ላይ አገባን ስለወለታችሁ መደወል እሺ ደውልችልኝ ከዛ ኮላ ለምን እሱ ጋር ደውልሽ ዮኒ ጋር ደውልና ደውልሽ አይ የዛን ነው እንላለን ከህትሽ ጋር ለምን ኮላ ባታሪ እሷማ ሁሌም ሰራለን አንድ ላይ ማን ወጣ ማለት ለምን ሌላ ነገር አንተ ሌላ ቲክቶከር ጋር ለምን አልደወልሽም ማለት ሌላ ቲክቶከር ስልክ ልብኝ እሱ ለምን የሱ ስልክ እንዴት ነው ረሽ ሽሮቢ አውርተ ከናውርተና አውርተን ከዛ ጀመራ ቲክቶክ ላይ ወደ ካናል አባ እናወራ ነበር ከዛ ኮላ ብናርግ የሚለው አይዲያ አይምራችን ላይ መጣ ሶ ከቲክቶክ በኋላ ነው ተዋውቃችሁ ያ ቲክቶክ በኋላ እሺ ከዛስ ተደወለል ታንክ ነበር አጥቼ ነበር ያን ስኪኒ ጂንስ እንዳረኩ ሄድኩ ራሱን የለበስኩ ሶ ያ ስኪኒ ጂንስ የዛምለት እንዴ ለኩላ ባትከታተሩ እንዴ ሌላ ቀርመ ነው ቆያ ቆያ ቢል እኔ ሞጣት አይፈቀድልኝ ስለዚህ በስካይላይት ሄድኩት የሆነ ለግራጁዌሽን ላስፈጽም ሄድ ሜድ ነበርብኝ ከዛ ወንደሞች ወንደሞች አንዴ በጣም ይቀርታ የአቤል ፎቶ ደርሷል እንዴ ማን እንዴ አቤል እሺ ይሄኛው
ካርታ ስለ ምንድነው ያሰብከው? ሾው እዚህ ጋር አመሮ ላይ ካርታ ከዛ ያለች ይወጣል። ኤ አለች ኤ ነው አጣጥ ኤ አቢል ነው ኤ ቶ ኦኬ አቢልን በዚህ በኩል አጣጥ በጣም በቃ ስማርቱ ልጅ ነው። ከዛ ደግሞ ትልቅ ለውጥ ኤ ቶ ኮሜንቶቹን ያያቸው በእናት ኮሜንቶቹን ያያቸው ሲመለሰው የቅድሙ ላይ የቅድሙ ኮሜንት ልጅ ጋር እሺ ኮሜንቶቹን አንብባቸው። Tell her if she found it, I will help her by what? keeping stop. it. Stop! Stop! Comment at her. Comment in United. Seriously, United. I'm not sure. Comment section. Comment section in the chat number. She meant to know Shawnee. Draft? Let me draft. I'm not sure. Guess, guess. Demo, your TikTok profile is here. Yes, yes. Yes, draft. Yes, draft. Yes, draft. I think ለዛ ነው ፈረንጁ አንተ ጋር ይመጣው አቢል አይቲ አሁን ይሄ አቀጣ አቢል አይ ቶቶ እነዚህን ተዋቸው የድሮ የሆኑ ፎቶዎች አሉት ቆይ መልሰው አረ አቢል በቃ በጣም በሽተኛ ነኝ ማን ማስቀመጥ ለራሱ ዘ ኮንፊደንስ እንዴ አው እና እግዚአብሔር ይወዳል እሺ እንመለስ እንመለስ በጣም ያሳዝናል ያስጠጣል ካሻይ ከዛ ምን ይያለ ነበር? አንቺ እየነገርሽን ነበር። ለምን እሱ ተኝቶ ስኒውን ለበሰ ተነስተው ሄደ? ከዛ ግራጁዌሽን ላይ ደርሳ የኔ ፖይንት አንቺ ደግሞ ሞጣ ታይፈቅድልሽም ነበር? አዎ ሞጣ ታይፈቅድልኝ። እሺ ከዛ የዛን ጊዜ እሱ ጋር ነበር የሱ ስልክ ነበር የነበረኝ። ስለዚህ ቶሎ ጨረስኩኝ ረጅም ሰዓት የሚያስቆይ መስሎኝ ነበር ቶሎ ጨረስኩኝ። ከዛ ለናም እንደወልኩለትና እና በቃ ቪዲዮውን መስራ ተባባለ። ከዛ መጣ አሃ ስለዚህ ያቺን የውጣሽባትን ቀን መጠቀም ስለነበረብሽ ነው? አዎ እንጂ ሌላ ቀን ኖርማሊ መውጣት አልችልም። የነበር ግራጁዌሽናችሁ ገና አሁን ዲሲር ነው እንደረጋ ቀድማ ልታዘጋጅ ነው? እኔ ኮሚቴ ስለሆንኩኝ ቀድሜ ማዘጋጀት ነበር። ብር በላ ብር በላ ብር በላ ዘክ ስንት ብር በልተሻል? ስንት ብር በላ ስንት ብር በላ? ገና አልተበረከቱ ገና ሊበሉ ነው። የትምህርት ቤት እኔ አሁን ዳንዲ ቦሮ ነበር ማለት ዳንዲ ቦሮ የት ሰሚት ጋር ያለው ማሉ ሰፈር ማለ ዳንዲ ቦራ። እሺ ከዛስ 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 ብር አልበላሽም ከኮሚቴው? እኔም ኮሚቴ ነበርኩኝ ባይዘው ስፖርት ያክፍል ነበርን ግዜ የየርቡካችን ኮሚቴ ነበርኩኝና በላቻው አብል በጣም ብዙ ብር ነው ግን ሰው ሁሉ እንደዚህ በላሹ የሚለው ስለተበላን ነው። አኛ አንጀታችን አሯል አንጀታችን ያረረ ምን ነው የሚበላው? የኮሚቴ ብር ነው አይደል? የሩቡክ እስካሁን አልደረሰምሽ ምንድነው? እሺ ወገኖች እሺ አሁን በጣም ይቅርታ አድርጉልኝ ይሄን ማለፍ ስላልቻልኩ ነው። አቤል ካህያ ጋፉት የተነሳው ለምን ደሞ ይሆነ እንዴ በካ እንዴ? ኦኬ ኤግዛክትሊ እንደዚህ ነው ያልኩት። ይኸውልህ ታጋር ያለኝ የሆኑ ፍሬንዶች ነው ቆይ ካያው ጣለ ነገር ያኛው ሀያ ላይክ ፖዝ አድርጎለታል። አይዮ አያያው እንገልጥ ለምን ነው የተደጋጋ አንተን ያረካቸው ወይ this is not እሺ እንመለሳለን እንመለስ። የዛለት ወጣሽ ከዛ ተገናኛችሁ ከዛስ ቪዲዮ ሰራችሁ? አዎ የዛለት ሰራችሁ። የመጀመሪያ ቪዲዮችሁ የትኛው ምን አይነት ነበር? ማይ ቪዲዮ ነበር አላ ማይ ቪዲዮ እስቲ ንገሩን እስቲ ያሳቡ ዳንስ የቢቦይ እንደም አንድ ላይ ያወጡት ዘፈን እንደነበር ካንታውን ሶስቱ ምን ያወጡት እንደነሽ? አዎ ዳንስ ከደናነሽ እንደነሽ ቀጥሉ እኔ ስቷና እኔ ስቷና እኔ ስቷና አራቶ ናና መጣችና ደስ ይላል ነው ደስ ይላል ደስ ይላል ደስ ይላል ደስ ይላል ደስ ይላል ብቻ yes በሱ ነው የደነሳችሁት ለመጀመሪያ ቀን ስትገናኝ? ሶ እኔ ያለኝ ጥያቄ መሰላችሁ ለምን ጓደኛሞች ለመሆን ወሰናችሁ? አዎ ምንድነው የተፈጠረው? ኮኔክት አረግ ነው ባባ መጀመሪያ ማወቅ መፈልገው ነገር ማንንም ሙባል አረጋም አላረግም ተው አልጀነጀንክ አላል አላረግም ቋ አጥዋሽና አጥዋሽ ይገራሩ መልሳቻለሁ። እሺ አን መልሳው እንታና አህ ይሄማ ወትክለኛው ጥያቄ ነው እኮ ሙቭ አላረጋችሁ? ሙቭ አላ አረ አንተ ሙቭ አርገህ ከዛ ኮርንሰ ተመለሰ ነው ምን ተፈጠረው? ወፍ ለምን ነው እሱ ብቻ ሊኮርንስ ይችላል እኮ እሷ አንቺ ሙቭ አርገሽ የደወለች እሷ ነበርች ይልማ ፈርስሙ ባረገች ፈርስሙ ባረገች እሷ ነበር ቴክኒካል ቴክኒካል ቪዲዮ ለስራ ነው አንተ ፈርስሙ እንዳደረከው እኔን ስታረገ እሺ እሺ ዩኒት ዩኒት ትግሪል ግን ደወልሽና ባይስ ታይም ዋን ሪሌሽንሺፕ ውስጥ ነበር? አልነበርኩም እና ቆይቼም ነበር። ሪሌሽንሺፕ ኖሮ ያቃል ያቃል በዛ ሳር ሪሌሽንሺፕ ውስጥ ነበር? በዛ ሳይሆን በጣም ቆይቷል እና እሺ እሺ ምን አይነት እንትኑስ ነበርኩ መሰላችሁ? በቃ ኖ ሪሌሽንሺፕ
ايشي انا لازا I'm going to go to the house. ሌላም ሴት ጓደኛ ቤስት ፍሬንድ እንደማ በጣም በቃ ቆይ አይደለም ቆይ ሆልዳ አንደም ሳሊ እዚኛው ላይ ያለ ያለ ቆይ ምንድነው ሐሳባችሁ እንደዚህ አይነት ነገር አትምያለሁ ካፕሎች አሉን በል እኮ አንድ ወንድና አንድ አይ ወንድና ሴት አሉ እሺ ሴቷ ወይ ሜል ቤስት ፍሬንድ ቢኖራት አዎ ነው ያቄ አሁን አንተ ከ ገርል ፍሬንድ ስታገኝ ስታገኝ ምንድነው ይፈጠረው ተተዋት አለ አቢጌልን አክሰፕት አድርጊ አው እንደውም ቆይ ጠይቁልኝ አንቺ አንቺ ምኮ አንቺ ምኮ ይመጣልኝ ጥያቄ ምንድነው ይፈጠረው ከጅምሩ ሞን የለበት ነገር ነው ወይም አሁን ለምሳሌ እኔ ሚስት ሁሉንም ማሟላት አለበት ላይክ ለኔ ፍሬንድም ቤስት ፍሬንድም ሁሉ ነገር ነው ሌላ ሴት ማያስ እሷ ሚስት አቢጌል ነች እንዴ እሽኮ እና ሁሉ ነገር ማያዝ አለበት እንዴት አንተ ኢስ ላይክ ሴ ሌላ ሴት ጋር ሜድ ዴት ማድረግ ጀመርክ ይባል ከዛ ከእኔና አንተ መሃል ምን ይፈጠራል እኔም ዴት አረግኩ ይባል እንዴ በጣም ግልጽ አላልኩት እንዴ አላረግ ከእናንተ ነው ላኳላል አልኪ እንደዛማ very easy ምንድነው ይፈጠራው አይ ለምን ታታለ ወይ ለምን ያጥላል አው አላ ኮምፕሊትሊ አሰቡ እንጂ እንትዋት አስ አይደለም እንዴት ነው ለሁለት ሴት ታይም ሰጠው አይ ግን ሰውን best friend ነው ጄፊ ጀሎ ስዋጌ ጂ እንዴት ጄፊ ራሱ አከታረጋው እኮ ስኖ ምን ሶ እና ተታወታል አንተ እኔ አላረገውም እኮ ግን የሚፈጠረው ይሄ ነው ሶ አላረገውም እኮ ማለት እና ቆመ ለቀር አንቺስ እሱ ሌላ አረስ የሷን ሐሳብ እንስማ አንቺ ምንድነው ታረግ ቦይፍሬንድ ያት ዴቲንግ ስለዚህ ምን ታረግ ያለሽ ግንኙነት እኔና ናምን የነበረ ሪሌሽንሺፕ ሌላ ነው ከዛ ልጅ ጋር እንዴት ማረግም ከዛ ልጅ ጋር ሚኖሪንግ ሪሌሽንሺፕ የተለየ ነው ስለዚህ ግን ምንድነው መሰለሽ ግን ወንዶች አይመጣላችሁ ፎቶ ተነሳላችሁ ምናምን let's say you and a boyfriend he's not gonna like it if he says he likes it he's normal with it ራሱ normal አይደለም ትክክል አይደለም ልጅ በቃ ሶ ሶ አሁን ቅር ይለኛል ቢ አሁን በቃ best friend ማያዝሽ ወንድ እንገናኝ ሲልሽ ያለ ከሆነ እንገናኝ ሲልሽ አይ እኔ ኩናምን ላገኘው ነው ዛሬ ማለት ያለሽ ምንድን ነው አፍሪ የሚያርገው ምንድን ነው ታረግ ንገድ መጀመሪያ በደንብ ተነጋግሮ መግባት ነው እኔ አሁን ዴት ማድረግ ነው ተዛዘላለን ምናምን ኤቭሪ ዲቴልስ ልታግሪ ሲጀመር እኛ ለምንድን ነው እንደዛ እናደርገው ምትተዛዘል አዎ ለምንድን ነው አንድ ላይ ፖስት እናደርግ ካያችሁ ኤክስፖዠር በጣም ይኖራል እኔና ናምን ስለዚህ ዩ ኖ ለስራ ነው እኔ ጋርም ያለው ኢንተንሽን እንደዛ ነው እሱ ጋርም ያለው ኢንተንሽን እንደዛ ነው ስለዚህ ለሁለታችንም ናምን ነው መርጩ ማለት ያ ልጅ ቦይፍሬንድሽ ይመረ ይወደደው በቃ ይሄ ነገር ቦይፍሬንድሽ መጣ ማክሰኞ ጧት 3 ሰዓት ላይ መጣ ነው ማክሰኞ ጧት 4 ሰዓት ላይ ከናምን ጋር ያለሽ ግንኙነት አልተመቸኝም ማለት በቃ አልተመቸኝም ይሄዳል ይሄዳል ስራ እንደ ያዘች ስለዚህ የሚፈጠረው ነገር ምንድነው ይሄዳል ናመን ይቀራል ነው ልጅ ይሄዳል ናመን ኮን መጀመሪያ ይመጣ አሁን እዚህ ጋር አሁን የተለያየ ቪዥዋሊቲ ቪዥዋሊቲ ያሳባችሁ አንዴ ልንገር አንድ ነገር ልንገራችሁ ይሄ ፍሬንድሺፕ ምን ይችላል አይደለም ማን
አው ሱሳት ይደልሽ ነው ያለው አው አንተ ኮንታ ባራት ነው አይደለም ወዳንተ መንገድ ብዙ ይመጣል አብይ የራሱ ጉዳይ ነበር ያልከው ኖ ኖ ኖ እናንተ ሰራ የራሱ ጉዳይ ነበር ያልከው ሷ ስራ አልተነሳ ለም ስራ አይደለም ያለው ያለው ኢትስ ጀስት ይሄን ሪሌሽንሺፕ ምን ታረጋግታለሽ ስንል ሷ በስራ አስተካካ በሰራ ሳከከች እኔ እነነት ለመናገር ናምን በዚህ ሰዓት እንደተጨነቀው ጠቅላይ ሚኒስትሩ አጥ በጣም ችግር አጣብቂኝ ውስጥ ነው የገባው ለዚህ ትላላ ለውደን ሳይድ እሷ ቆማ ለቀር ዝግጁ ነች ሁሉንም ሰዎች ያባረረች ካንተ ጋር ያላትን ሪሌሽንሺፕ ጄፐርዳይዝ ላለ ማድረግ ስትል ማለት ነው አንተ ግን እይድ እንዴ ለሁለት ሴቶች እንዴ ጊዜ ይሰጣሉ በቃ ለ ወርድ ባይ ወርድ እንደዛ ነው አንተ ልብ የሚሰነጥቅ አላት ነው ተናገር እና ማስተካከል ትፈልጋለህ ተቃላቶች እኔ ጋር ቅድም ያልኩት እየተግባባን አይደል እሺ ቅድም ያልከው እሺ እኛ ይባል ቋንድ ጥያቄ ልንገርሽ እሺ አንተ ሚስታለች ቆይ ባንተ ወደ ስቱዲዮ እሺ ሚስታለች ጋር ቤስት ፍሬንድ አለች ግን አሁን እኔ ጋር ስራ አልተነሳ አይደለም ቤስት ፍሬንድ ያለች ተነ አንተ እሺ እሺ እንዴት ነው እንት ነው ታረከው ላይክ እንዴት ታከይደዋል ግን ስራውን እኔ ጋር ተነሳም ስራውን ተው ኖርማሊ እሺ ስለዚህ በቃ እኔ በጣም በቀላሉ ማረገው ነገር ቤስት ፍሬንድን ተዋታለሁ በጣም በቀላሉ ሁለቴ ሳላስም ማረገው እሺ እኔ ደግሞ እዚህ ጋር ይሄንን ነገር ኢን ፒክቸር እንድትከቱ ትፈልጋለህ ገል ቤስት ፍሬንድ መሆኑ አይደለም ምን ነው መሰለህ እኔ ለምን ገል ቤስት ፍሬንድ ሚስት ማታርጋስ ሲኤልማ እሱ ነው ቀስ ብለን እንደርስበታል አለ ትክክለኛ አንኳር ጥያቄ ነው እንመጣበታለን ግን ወደዛ ከመሄዳችን በፊት ምን ነው መሰለህ best friend ይኖራል እኔ አሉኝ ማህደር በጣም best friend ነኝ ግን እንደናንተ አይደል አልበዛም አንተዛዘልም ምናምን ሁሌ በቃ ካፕሎች አይደለም እንደዚህ እየተሳሳምን ምናምን ፎቶን እናነሳም እድሜ ማላ እየተቃቀፍን ፎቶን እናነሳት አይደለ እንደዚህ አይን ላይ የሚያዩ ነገር አይቷል እንደዚህ አይ እንደዚህ ነገር እየተያየን አንነሳም ማን አሉ የለንም መሰለኝ ናሚና ቢ በጣም ልሙጥ ነጭ ግድግዳ ካዩ ማለት ነው በጣም ይገርማቸው ፎቶ ኤግዛክትሊ አይ ኮናለሰው ማን ይሄ ነው እየመጣንላን ወደለታ እንዲያዩ ፎቁት ስርና ደግሞ ብሩት እሺ ግን ምንድነው መሰለ የናንተ ሪሌሽንሺፕ ከኖርማል ፍሬንድሺፕ የዘለለ ስለመሰለ ነው ሰውጂ ጋር ጥያቄ ያመጣው ለዛ ነው እንጂ ለዛ ነው አሁን አብራቹ ትቆያላችሁ ታሳልፋላችሁ በስልክ ብዙ ታወራላችሁ So basically ko ehe relationship li hon ko imokral eshi ay ane ullay mesle andet mani taragutal basically relationship no gin yihon and neger yatal ah selezi let's lady to za relationship mohon yatal la anta anti yakil teka anta ke abigail mi debre bahariwa mindin menin like ehe neger bitto manan imitlo menin neger illa ay of course kadle negratal lo no inji like ne awndi indi negrachu yellem menin neger abigail anchis ይኖራል ይሄን በሳታ አራ በሳታ ነገር ይኖራል አንዴ አሁን ስለሆነ የሚደብረኝ ነገር ንገረኝ ብትይ ማለት ነው ፍሬንዶች ናቸው አይደል እኛም እኔና ዩኒ ፍሬንዶች ነን እዚህ ጋር አሁን ያለው የናንተ ፍሬንድሺፕ እኔና በረከት ካለን ፍሬንድሺፕ የሚለይ አይደለም እያላችሁ ነው አይደል አዎ ለምሳሌ እኔ ካቢል በጣም የሚደብረኝ ነገር ልንገርሽ ለምን እኔ ለምሳሌ ከዩኒ የሚደብረኝ እንደ አቢል ምስራቅ አይነት ቃሉ ማያከብር ሰው የለም በሚድር ላይ እሺ ከዛ ደግሞ ስለዩኒ ልንገርሽ እኔ የሚደብረኝ ነገር እንደ ዮኒ አይነት ዝርክርክና ነገር የሚረሳ ሰው አይደለም ወይኔ ዮኒ ማለት ነው ልጅማ ከዮኒ ጋር የሆነ ስራ አሰራለሁ ተባባልሻ አትሰሪም ስራው አትሰሪም አንተ ሰው በእንደዚህ አይነት መንገድ ነው ስለሰራት ያለብሽ አዎ በቃ እንደዚህ ፍሬንድሺፕ ሆነ መጣባበቅ የለብሽም አይና ምን በጣም አሪፍ ሰው ነው አንዴት ያለ ሰው ነው አንተስ አይደለም አሁን የሆነ ነገር ኮለታችሁ ማን ነው ያረፈው ኤግዛክትሊ አይደለ ስለዚህ እሱን አትናገር ንገሪ ነው እሺ ያረፍዳል በጣም ያረፍዳል ማን ምትላለ እሷስ አው ማን በጣም ነው ያረፍዳል ግን አሁን ለምን አንተ ታመንም ደዘይ ነገር ካድ አረፍዳል ባይዘው አላረፍድ የሆነ ቀን ነው ማለት አስደዳችሁ 60 ቀን አርፍደ ቢሆን የ60ውንም ኤክስፕላኔሽን ማስቀመጥ አለብን እንጂ አረፍዳል ብለ ማመን አለብን ማን ተብልታል እዚህ ታስታል ሌላ ምን አለ? እሺ ሌላ ምን የሚደብርሽ ነገር አለ? ምን ይቀራቻል? አሁን አሰባችሁ ታታቁ ሪሌሽንሺፕ ለማድረግ አሰባችሁ ታታቁ አንቺ የሚደብርሽ ነገር ከሌለ ከሱ አንተም ከሷ የሚደብር ነገር ከሌለ why is this not a relationship? ታዲያ ሁለታችሁም ሰዓታችሁን ኢንቨስት አደርጋላችሁ ከዛ ሁለታችሁ
ስራችሁ አብራችሁ ትሰራላችሁ? አፍጦላችኋል ስራችሁ? በደንብ ታወራላችሁ? አብራችሁ ስትሆኑ ትግባባላችሁ? ግን አይ ፊል ላይክ ምንም ታቀላለች። አብዛኛውን ጊዜ እንደዚህ አይነት ቤስት ፍሬንድ ስትሆን እና ላይክ ሙቭ ለማድረግ ሰው የሚፈራው they feel like they might lose already የነበሩን ፍሬንድሺፕ ገፍቷላል። ኤክዛክትሊ ኤኮ ታይም ማች ማን በጣም ሊመች ይገባል። በጣም ብዙ ሰው ነው ሲጀመር እንደዛ የሚለው። እሺ እሺ ግን የተመጣ ኦፍ ኮርስ ይግልጽ የሆነ ነገር ነው ስለ አሁን ለምሳሌ አብዛኛው ደግሞ ወንዶች ላይ ነው የሚፈጠረው። ወንዶች ላይ ወደ ፍቅር ግንኙነት ለመቀየስ ሞክሩ። ከዛ ወይ ሴቷ አፈልግም ከዛ ይቀራል ሁለቱም። ከዛ በኋላ አንዴስ ነው ለምሳሌ አንተ አንድ ሴት ከጠየቅክ በኋላ ወይም አብረንን ካልክ በኋላ ያቺ ሴት ፍሬንድሺፑ ሊመለስ አይችልም። ገብቷል? ይሄ ሰውዬ ፊሊንግ አለው ለምን? ከዛ ያቺ ሴት ከሌላ ወንድ ጋር ምናምን ሳይት ይረበሻል። ፖቴንሻሉን አታሳጡት። አፍተር ዘ ሞመንት ዛት የሷ ልጅ በቃ እንትን የለኝም እንደዚህ አይነት ሀሳብ የለኝም ስትለው ዋት ኢፍ ፊሊንግ ከሌለውስ? ከዛ በኋላ እና በሰላም መኖር ቢችሉስ እንደ አዘ ፍሬንድ እንዴት ይሆናል? ትክክለኛ ፊሊንግ ከሆነ ምን ይሞክራል? ገብቶሃል? ያ በቃ ችግር አለብን። ያንቺ ሀሳብ ምንድን ነው እዚህ ላይ ማለት? የትኛው ላይ አሁን ያወራ ነው ኢሹ ላይ ሆፕ የኖሮ ነው የሚቆየው እንጂ በቃ አንድ ቀን በቃ የኔ ትሆናለች ያለ ነው። አሁን ግን እዚህ ጋር ምን ፒክ ያረኩ እንደሆነ ልንገራችሁ። ከቅድም ጀምሮ እስካሁን ድረስ አብጌል ሙቭ ማድረግ ትፈልጋለች ማለት ብዙ ቤስት ፍሬንዶች የሚያወሩት ወሬ ምንድን ነው? በሰላሳ ዓመታችን ምንም አይነት ምንም አይነት ሪሌሽንሺፕ ላይ ካልሆንን እንጋባለን እና ይባባላሉ። እና ይሄ አሁን ፊሊንግ አለን ግን ማውራት አልቻልንም አይነት ይሄ ፖድካስት ኦልሬዲ አንተን ሴኩር ስላደረኩት ትንሽ ሚሰራና ዲል መለስ ነው ሲቹዌሽኑ። አይ ቲንክ ይሄ ፖድካስት ይሄ ጠጠር ያለ ፖድካስት እኛ ላይ ነው እንዴ? እንዲህ ለማድረግ እናችሁ እንግዶች አይደላችሁ እንዴ? ለታችሁ እንደዚህ እንደሆነ ማቅ ዘ ሪዝን ዩ ጋይስ በደም እዚህ ሲቹዌሽን ላይ በደም እንጠይቃችሁ አይ ፊል ላይክ የብዙ ሰው ጥያቄ ስለሆነ ትዝካለ የሆነ ጊዜ እንደዚሁ ለሆነ ሾው ጠርቻችሁ ከዛ ሳስተዋውቃችሁ ዛሬ ደግሞ የካፕሎች ጨዋታ ነው ያለን ስል ኖ ብላችሁ አስቁማችሁኝ ነበር ትዝታላ። ፊል ላይክ ኤቭሪባዲ በዛ ኖሽን ስለሆነ ትዝንት የሚለው ይሄ ነገር ላይ ጋረገው ዲፕ አንደኛ ይኸውልህ፣ ለምን እንደዚህ ይጠረጠራል መሰለህ? ኢስ ኖት ናቹራል ዘ ዌይ ዩ ሚት ማለት ነው። ኢስ ኖት ናቹራል። አሁን እኔና ማሂ የዘጠነኛ ክፍል ተማሪዎች ነን። ምንም የምናውቀው ነገር የለም። አመዳሞች አመድ እያሁንን አመድ ስታሁን ትገናኛለህ አታውቀውም። ፍሬንድ ነው የምትሆኑ፣ ሌላ ልትሆን አችልም ጭራሽ በዛ ሰዓት። በቃ እንደዛ ነው ፍሬንድ የሆኑ። እናንተ ግን ተደዋውላችሁ ነው ፍሬንድ ማን? አብዛኛው ሰው ኮልስ ቱ ቢካም ፍሬንድ ላይ ትኮላ ብሎ ዘ ፖይንት አብጌል ትባላለች ዘ ፖይንት እኔ አለ ጆክ። አይ ቲንክ አብዛኛው ሰው እንዲህ የቤስት ፍሬንድ ነገር የሚያስበው ሁሌ እንደዛ አይነት ነገር አይቆይም ነው፣ እንደ ማህደር የሆነ ሳሌ ፊሊንግ ይፈጠራል ብሎ ነው የሚያስበው። አብዛኛው ፖስብል ወይ ነው ይሄ ትክክለኛ ነገር። ፖስብል የሚሆንበት ቻንስ ትልቅ ነው፣ ግን ፖስብል የማይሆንበት ቻንስ። ዩ ጋይስ ሉክ ዩ ቱጌዘር የምትነሷቸው ፎቶዎች በጣም ሰዎች ይወዷቸዋል አንድ ላይ ስትሆኑ። አንተም ራስህ ያልከው ነገር ነው፣ ብቻህን ከምትሆኑ ኢንጌጅመንት እና አንቺም ያልሽው ለዛ ነው። ብቻሽን ከሚሆኑ ኢንጌጅመንት ይልቅ አብራችሁ ስትሆኑ ያዛኛም ደስ ይለናል። እኛ ደስ ይለኛል አብሮ ሳያቸው። የኢትዮጵያን ልሙጥ ነጭ ግድግዳዎች ላይ ፎቶ ይነሳል፣ በጣም ደስ ይለናል። እኛም ስናያቸው ደስ ይለናል። ሁለታችሁ አንድ ላይ ስትሆኑ ደስ ይላል። እና ምንድን ነው ታዲያ ችግሩ? ለምንድን ነው ይሄ ነገር ሪሌሽንሽፕ ሊሆን የማይችለው? ለምንድን ነው ካፕል ማትሆኑት? ለምንድን ነው ካፕል የማትሆኑት? እኔ መጀመሪያ የነበረኝ ኢንተንሽንስ እንደዛ አልነበረም ሲጀመር። ኢንተንሽንሶች እኮ ይቀየራሉ። አልተቀየረም እስካሁን ደስ። እንግዲህ ማይ ኢንተንሽንስ ለእሱ ፒውር ናቸው። በቃ ፒውር ፍሬንድሽፕ ነው እስካሁን ደስ እኔ ውስጥ ያለው። እንግዲህ እና እሱን የግድ እንደዚህ መቀየር አልችልም። ፖድካስት ትክክል ነው ትላላችሁ። ማንም በእኔ ቦታ ብትሆኑ ማለት ይከብዳል። በሶስት ቦታ አታኬ የተደረጉ ነው
we are not actually attacking. ግን አሁን ደግሞ ያንተን point of view እንስማ። ለምን ነው ይሄ ጓደኝነት relationship ሊሆን የማይችል? አንድም ከመጀመሪያው ነው የገባንበት። እኔ ደግሞ ከመጀመሪያው ተነጋግረን ነበር አይደል? ተነጋግራችሁስ? በቃ እንደምን እንደምን እሱ እሷም እናቀላለን። እንዴት ታቀላችሁ? ይሄን እንት እንዴት አወራችሁ? የሆነ ሰው ሙ ባርጎ ነው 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 እንዴት ነው ሰበው ማለት ነው? ምንም ቢሆን ላይክ በቃ ወንድም እኔ ማልፈልገው ምን ነገር ሄሎ አረስማ በረከት አረ ዋታ አረ ሰንቺ ይሉማ ምን ብላችሁ ነው ያወራችሁት እናንተ? ይሄው አንድ ሰው ሙቭ እና አናረገው ሳይሆን ላይክ እናቀላለን በቃ ወንድም ሴትም ነው ይሄ ነገር ማለት ላይ ከሚበጣበት ዊ ኖ ላይክ በቃ ያ ነገር ከሚፈጠር ሴት ልናርገው ብለን ነው። እኔም ይሄን ነገር አልፈልገውም። ሷማ ሃው ዲድ ዩ ካም አፕ ዊዝ ዲስ ኮንቨርሴሽን ሲጀምር? እንዴት ወደዚህ ኮንቨርሴሽን ልትመጡ ቻላችሁ? መጀመር ዝሊሊን ይሽላል አድ ተዚልሻል። አረ ረጅም ጊዜ ሆነ ነው እኮ ግን ኮንቨርሴሽን ካረረ መጀመር ለክም የተዋወቅን ሰሞን ነው። ያ በጆክ ነው የተነሳው። አም ሶ ሹር ለምን እኛ በስራቱ ላይ ወራነበት ጊዜ ተዘይለኝ እንዴ ብቻ that's the point በቃ ከሷም ጋር የለም ይሄ ነገር እኔም ጋር አይኖርም እሷም ጋር አይኖርም ነው we are just በቃ so again in the future ከኖረ we will probably know ነው እና ሳውቃቸዋለሁ ነው in the future ከኖረ ነው ሐሳቡ እንዴት ነው ወደዛ ነው ይሻላል አሁን አይደለም ያው you are putting words in your mouth ቃላቶች ባፋቸው ውስጥ ያስቀመጥክባቸው እንደዛ እንዲሉ ሳይሆን አሁን የምፈልገው ነው ምንድነው ማለት ማለት ምንም ማጣት የለውም ማለት ማንም እኛ አይደብረን ፍሬንዶች ነበርን ግን አሁን ከዚህ በኋላ እኛ ፍሬንዶች አይደለንም ብላችሁ ብትነግሩን በጣም ነው ደስ የሚለን እንጂ አይደብረን። ስለዚህ ኢትስ ኖርማል ጋይስ ዩ ኢትስ ኖርማል ማንም ራሳችሁን ፑሽ አታርጉት። አሁን እኔ ራሳችሁ እናንተ ጋር ያዩኝ የሆነ ፑሽ እሺ አሁን what if he's seeing someone እና አሁን እንትን ማን ነገር No. በጣም ብዙ ሰው ኢንስታግራም ውስጥ ገብቶ እንዴ አንቺ ባለሽ ኮንትንን ምንድነው ይሄ ነገር ምናምን እንዴት ይፈጠራል? ተፈጥሮ ያቃል አይደለ? አዎ እንደነው እንደሱም ተፈጥሮ ያቃል። ሶ ኦኬ ምን እንትን ዲኤም ያረጋል? ሃው ዱ ዩ ሃንድል ዛት? ባለሽን ሰብስቢሊ ዲኤም ያረጋልኝ ነው ባለሽ ምናን አለች? እንደሱ ሳይሆን ፎቶ ያላኩ ከዛ ያ ጉድሽ ዲ ምናን ያለ ወይኔ ጉዲ አይደለ? ከማን ጋር ከነሳችሁ? አድ ዋው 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 ወይ በጣም ጸዴ ነገር ላጥብቆ ማይክን አንዴ ዋው ናይስ ጉዲ እሺ ለምን መጣው ዝም ብለህ ብቻ ይዛል ጉዲ እሺ ለምን መጣ ላጥብቆ ማይክን አንዴ እንዴ እንዴ አልጨርሷት አልሰአኖ ጨርሳለች እሷ አይሚል ከሊን ብሩን አቪል ይሄን መቀለድ ይችላል ኦፍ ፖድካስት ኦኬ አይ ቶ ካቶ ቶ እሺ ግን አሁን ምንድነው መሰለ አድ ቆይ ግን የምን ፎቶች አይ ግን እሷ ቤዚካሊ ለማለት ይፈልገችው ኖ ለግ እንደነ ያለው ለማለት ይፈልኩት ስለዚህ አሁን ወርፍ ሲንክ ኖ እሱማ ይሄ ኮንሴፕት ጋር ተቀምጦ ፎቶ ልከውልሽ ነገር ነው አሳብ አሰዴት እሱ ምናምን ወጥቶ አሁን ፎቶ ቢልኩልኝ ነው ዘ ፖይንት እናንተ እኮ ያላችሁት ነው ልከዋል አንቺ አልነገርሽም ከዛለሱ ይሄን አይ ወዲ ልጅ ትይ ወስ አይ ሰንቹ ስክሪንሾት አይደል እንዴ የትኛው ነው ዘራስ ቢን ማለት ነው ፖድካስት አ ፕሮሽም ጊዜ ነው ፈጆሽ እንት ደርሶ ለማምጣት አ እኔ በዚህ ሳይም በዚህ እድሜ ያለ ክልል ውስጥ ይሄ ነገር ወርክ ያደርጋል ብያለሁ እኔ በዚህ አሃ ስለዚህ 19 አመታችሁ ሆኖ ሪሌሽንሺፕ ውስጥ ያላችሁ ሰዎች ኢዝ ኖት ጎይንግ ቱ ወርክ አውት ይያልካችሁ እኔ ሁሉንም ሜንሽን ያረኩ አይደለም ግን ለኔ ነው ማለት ለኔ አመለካከት ይሄ ነው ይችላል መሰለ ሶ 19 አመት አካባቢ ያሉት ሪሌሽንሺፖች ማለት ኦኬ 19 አመት እንኳን ትንሽ ይከብዳል ትንሽ ያንገናችሁ ይያስባሉ ግን 2021 እንበላችሁ 2021 አመት አካባቢ ያሉት ሪሌሽንሺፖች ላስት የማርክ ቻንሳቸው ትንሽ ነው። ከሃይ ስኩል ጀምሮ ላስት ያደረጉ ሪሌሽንሺፖች አለ ግን ብዙ ግን አብዛኞቹ ላስት ያደረጉ ብለን ነው ያዘው። ብዙ አልነበሩማ ሪሌሽንሺፖች ሃይ ስኩል ይያለን የነበሩት እኛ ባርና ነበር። አሁን በእኛ ልንገር ማን ይሁን ላይክ በጣም ሪሌሽንሺፕስ ብትሆን ወርክ አውት ያረጋል ብላት አስብ። አኔ ያው አኔ ለኔ አመለካከቴ አይሁንም ነው ማለት ለምን እንደሆነም ልንገር። እሺ ላይክ የኔ ፖይንት ኦፍ ቪው ነው ይሄ ሁሉም ሰው ብሬክ አፕ ያደረገ ወይ ሃይ ስኩል ላይ ያለ ኮሌጅም ላይ ያለ ምናን ስለሆነ ሳይሆን አይ ዶንት ቲንክ ላይክ ትክክለኛ ፊሊንግ ወይ ትክክለኛ የፍቅር ፊሊንግ ይሰማል በዚህ ሰዓት
ብዙ ነገር ስለማታይ ማለት አይ ቲንክ ለጂ ትክክለኛ ነገር ቢፈጠር ወይም ትክክለኛ ኮኔክሽን ቢኖር ለጂ የፍቅሩ ለሁለቱ ለሁለቱ በጣም ኢዚ ነው ማለት ብቻ ሁለቱ ላይ አሁን ያ ስሜት ቢኖር ቢይ ማስበው ማለት ነው አይ ዶንት ቲንክ ላይክ ኦፍ ኮርስ አርጊመንት ይኖራል ወይም ጭቅጭቅ አይኖራል ግን ይሄ የብሬክ አፕ ወይም እንደዚህ ሁሉም ሰው እንዲ ይፈጠርበታል ምናምን ቢያላስ ቢኖር ትክክለኛው ስሜት አሁን አብዛኛው ጋር ያለው ላይክ ፊሊንግ ሳይሆን አታችመንት ቢይ ማስበው ማለት ነው አታችመንት ነው እና እሱ ነገር የቆየ ፊሊንግ አይደለም ግን አይደለም ሊሆን አይችልም ቀደም ይሁን የጠየቀው ጥያቄ ትክክለኛው ሰዓት አሁን ነው እኮ ልጨርስ ብቻ አታችመንት ነው ያለው አብዛኛው ጋር እና ያ ነገር ነው ይሄደ ይሄደ ይመጣል ወደ መሰልቸት ይመጣል አብዛኛው ከዛ ነው የሚጣሉት ያስጠላቸው ሪሌሽንሺፕ ምናምን ያ ነገር ነው የሚመጣው እንጂ ያ ኤግዛክት ፊሊንግ ወይም ትክክለኛ ነገር ቢኖር እኔ እሺ ይሄ ፊሊንግ ፍሬንድሺፕ ላይ አይመጣ እንዴ እንዳልኩ ቅድም ፖሲብል ቻንስ አለ ብረም ግን ፖሲብል ማይነበትም ቻንስ አለ ቀድመ አሁን እኔ ነው አይደል እንዳል ነው አይደል የኔ እና እሷ ጋር ላይክ ኢምፖሲብል ይሄ ሃፕን ማረጉ ለምን ዊ ቦዝ ነው ሁለታችንም ያለን ነገር ለምን አንተ ጎርል ፍሬንድ ስታገኝ ሁለታችሁ በጣም እንደዚህ ክሊር ስራት አውርታችሁበት ክሊር ሆናችሁ የምትሰሩት ነገር በጣም ተመችቶኛል እንደዛ መሆኑ አሪፍ ነው አብዛኛው እንደዛ ስለማይሆን አይመስልም ፊሊንግ የሚፈጠረው ፍሬንዶች ማለት ያ ላይክ እንደ ነገሮች የሚጫማለቁት እንደዛ ነው ማለት እንደዛ ነው ማለት አልተነጋገርም ነው ይለያያል አንተ ሌትስ ናት ኮል ኢት መጫማለቅ ሰዎች በቃ ፍቅር ይዛል መጫማለቅን እሺ እንዴ መሰለ ምንድነው ይባላል ሚስዳፕሽ ያበላሹታል የተበላሽ ሲበላሽ ነገሮች ሲበላሹ አሪፍ የነበረ ፍሬንድሺፕ የበተወሰነ የፊሊንግ አለን ሲቹዌሽን ግን ሳያቁት እርግጠኛ ሳይሆኑ ፍሬንድሺፕ ሊበላሽ ይችላል ለምንድነው ያዘው ግን ይሄ ላይ ግልጽ ነው እንዴ አሁን እኛ እንዳልኩ ብቻ ኦፕሽን ይሆናል አይደለም አውሩበት ሳይሆን ኦፍ ኮርስ ብዙ ሊኖር ይችላል ግን ኖርማል ቤስ ፍሬንድ ሆነ ከሷ ጋር ቺል ያረክ ምናምን ፊሊንግ መፈጠር የሚችል ቻንስ ልክ ነው ሶ አት ሊስት ጊቭ አስ ሆፕ ኮፒ ኑረና በቃ ይሄ ነገር ወደ ሪሌሽንሺፕ አይ ኢምፖሲብል አላረኩት አይ አይ ያ ሆነ ሰዓት ላይ ሳይዘው አይደል አይ ያ አላረኩት ሳይዘው ያ ሰዓት ላይ ሆነ ታም ይሄ ነገር መናገር ስላለብኝ ነው አንዴ አቁም በቃ አቁም አይ ሃቭ ቱ በቃ ማለት አለብኝ እቺ ልጅ ደወለች አዎ ደወለች ልንገር ደወለች አንደኛ እንስራለች ሰሩ ከዛ በኋላ ደግሞ ቦይፍሬንድ እንኳን ቢመጣ እሱን የማይፈልግ ይቅርጥን ቅር ብሎ አለች አትፈልግም ይሄንን ሪሌሽንሺፕ ጄፐርዳይዝ እንዲሆን አትፈልግም አሁን ደግሞ ምን እንዳለች ታቃል እየሰማው ኢምፖሲብል አረ ዮኒ ላይ ሞት በእናት አሪፍ ሰዓት ዮኒ ባይዘው አሪፍ ሰዓት ሼ እሺ ምን ሰው መሰለ በጣም መጨረሻ ላይ ሆፕ ስጡን አትሊስት ምናምን ስትል አንተ እየሰማው ኢምፖሲብል አይ ባይ አልሰማት እየሰማው ኢምፖሲብል ነው ያለ ቤተወክል ነው ሆፕን ሰጠናናል እሺ ልገራችሁ ልገራችሁ ያው ያብየልም ስታንስ እንዴት ማየት ይችላል መሰለ ሶ ይሄንን ሲቹዌሽን አብጌል ያያችሁ እንደ ስራ ነው it's business ገብቷል አ business it's a business deal ስማይ ልጨርስ it's a business deal ለሷ ይሄ ገንዘብ ታገኝበት ሲቹዌሽን ነው አሪፍ ገንዘብ ታገኝ ስለዚህ ሷ ያለችው ከፍቅር ይልቅ ማለት ነው ገንዘቡን አዎ ያለችው ገብቷል እነዛ አይደል ይችላል እሺ ቦይፍሬንድ አይሄድ እሱን ይሄኛውን ሪሌሽንሺፕ መርጣለው ገንዘብን መረጠች እንበል እሺ አሁንስ ያለችው ያው እየሰማው ምንም ሆፕ የለም እያለ ያለች ይሄን ኤክስፕሌን አድርግልኝ ሶ ቆይ ኤክስፕሌን ዲስ ኤክስፕሌን ዲስ ፈልጎናል ምን መሰለህ በጣም ከዚህ በኋላ ተስፋ ሊኖር ይችላል ሁለታችሁ ካፕል ልትሆኑበት የምትችሉት ተስፋ የለውም እያለ እየሰማ ተናደደች እኮ አልሰማትም እሺ አሁን ይሄን ነገር አንድ ይናወራ እኔ ልንገራችሁ ይሄን ግምት ልንገራችሁ የለው ለምን መሰለ እየሰማው አሁን አይ ቲንክ አሪፍ ሰዓት ይመስለኛል የቅድሙ ጥያቄ ለማንሳት ሶ ጥያቄው ምንድነው በጣም በቃ ኦቪየስ በሆነና በሚያስደነግጥ ሬት
ላይክ ሶሻል ሚዲያ ላይ የምናያቸው ካፕሎች እንዳለ የተፈቱ ኤቭሪባዲ ማን ኤቭሪባዲ እና 90% ብንሰጠው የሆነ 80% ልንኖር 90% 90 ማን 95 እሺ 99 100 ለብራት ልትም በቃ ላይክ እምናቃቸው በሙሉ ተፋቷል እና ሁላስም መጥቀስ እንችላለን የተወሰኑ I feel like I'm not going to be able to do this. ላይክ የሚሰሩት ስራ ፐብሊክ ነው ያው ኢቭን መደበቅ ያለበት ፕራይቬሲ ሆነ ነገር ፐብሊክ ነው እና እንደዛ ሲሆን ደግሞ አይ ቲንክ ብዙ ሐሳብ ይመጣል ሶስተኛ ሰው ይመጣል ምናምን ምናምን እና አይ ፊል ላይክ በጣም በጣም አን ብሬክ አፕ ከሚላረጉበት የሚችለው ሪዝን አንዱ ትልቅ ላይ መሆን ያለበት ፐብሊክ ማድረግ ነው ላይክ ሪሌሽንሺፕ እና ላይክኛ ዝም ብለን እናወራው ነገር አለ ከጀልሶች ጋር ምናምን If you are actually trying to take your relationship in serious, social media le motat yellebem. Yellebem and tiyaqe il tek. Antenna swa tetallachu be. Ani malatno beqa mechi no relationship noruñe beqa ande sew weg dersuñ story mani maregu manal elnebere beqa. That's very intense. I don't know. የነበረውን የጥል ምክንያት ምናም መገለጽ ያለበት አይመስልኝ አንድ ጥያቄሽ አንድ ጥያቄ የፈለገ ነገር ቢሆን የሆነ ግዜ አሳልፋቸዋል ስለዚህ should be private በቃ አልተሰማም ለምን አይደለም አንድ ነገር ደሞ ነው ልንገር እኛ ያገባን ኖርማል ህይወታችንን እየኖርን ነበር በሰላም እየኖርን ነው የነበርንበት ኑሮ ላይ ስለ ሪሌሽንሺፓቸው ነገር እሺ በጣም ሪሌሽንሺፕ ውስጥ ገባን የኛም ሪሌሽንሺፕ ከዛ በኋላ ሲለያዩ we have to know why ይሄ ሲባል ልባችን እየተሰበረ እንዴት ለምን ነው የሚቋረጠው ማወቅ አለብን ኦዲስ ማወቅ አለብን ላይክ ፖይንት አለው ከነገሩ ሪሊሽንሺፕ አው ለምን አንተ ማነኝ ነው የምትለው በነሱ የትኛው ነው የትኛው ሮል ያለው አንተ ተነገረኝ ነው ሲጀምር ለምን ተነገረኝ እንዴ ማና ያለ ፈጃቸው ባለፈው እንደው ያየው ነበር ባለፈው ያየው ነበር ይሁንማ ባለፈው የሆነ ቲክቶክ ቪዲዮ ምን አይነት እንዳየው ልንገር የሆነ ሴትዮ መጣ ሶ ከባሌ ጋር እየኖርን ነበር አለች ከዛ በኋላ አይ ፋውንድ አውት ባሌ ቺት ያረገብኝ እንደሆነ ከኮወርከር ጋር እና አሁን ኮንፍሮንት ላረጋቸው ቢሮ ሄጄ ነው ምናምን ብላ አቋረጠችው ቪዲዮ ከዛ የሆነ ሰውዬ ምን አደረገው ኤልሽ በሰላም እየኖርን ነበር ሜሪጃችን ውስጥ የናንተ ሜሪጅ ውስጥ አስገባሽ ስለዚህ አንቺ ሜሪጅ የኛ ሜሪጅ ነው ከዚህ በኋላ ስለዚህ ሜሪጃችን ላይ ባላችን ቺት ያረገ እንደሆነ ነገርሽን ከዛ ሄደሽ ኮንፍሮንት ልታረጊው ነበር ከዛ ግን አቋረጠሽ ስለዚህ ይሄን ቪዲዮ ከለቀቅሽው 12 ሰዓት ሆኗል አሁን ምን መስፈልጋለ ምናምን ታይቃ አይ ኒድ ቱ ኖ እንዴ አይ ኒድ አንተ በጣም ወረኛ አይ ተረደው ተይነን እሺ ልንገር ግን አንተ አዝማላ ስለነዚህ ፓብሊክ በሶሻል ሚዲያ አይት ፍሪ ፓብሊክ ይወጡ ያሉ ሲጀመር ሪሌሽንሺፕ ፓብሊክ መውጣት አለበት ወይ ብላችሁ ታምናላችሁ እንዴት እንዴት ነው ዩ ኖ ኢትስ ዩር ፕራይቬት ላይፍ private life in yegid public account nora malat ko public life nora malat aidellem selezi andand negorochin gideta hono be private maragallem so shi aw tiyaqi tiyaqi best friend tiyaqi awon ye negerkwachu tiyaqi ko ay genaj ma tatu public yadaragachu yan hono lezi bilachu no selama yagabanno ndi selama yagabanno malat private argachu izachut no no ndi no ndi በጣም አብዷል ይወሪ ነው ችግር ተደገባ በጣም ነው ያበደ ነው እንዴ እኔ ወደ ቤት ምን ይፈልጋል ፕራይቬት ቦስ ስላለበት ነው ሪሌሽንሺፕ እንዳልሆነ እየነገራችሁ ነው ያላችሁ እንጂ this is a relationship ለ ካፕሎቹ ነው እየተናገርን ያለን አንድ ጥያቄ እሺ ይላ አብጊላውን እንዳትናገር እየሰማውን አንዳትኛው ማለት ተስፋ የሚያሳጥ ቃላት አታውጣ በቃ አንተ ረስ ስለዚህ ሰው አሁን የሰደው ኮንክሉዥን ምንድነው ሁለቱም ሪሌሽንሺፕ ፐብሊክ መውጣት የለበትም ብለው ያምናሉ ስለዚህ ሰዎች ደግሞ በቃ ዝም ብለው ውስጣቸው ይነግራቸዋል እነዚህ ሰዎች ካፕል እንደሆኑ ስለዚህ ያልነገሩ ሊሆን ይችላል ነው ያልነገሩ ሰው ለምን መሰለ እናንተም እንዳላችሁ ልንገራችሁ
እናንተም እንዳላችሁ ልንገራችሁ ሶሻል ሚዲያ ካፕሎች ችግሮች እንዳላላችሁ ግን ጥቅሞቹ ይላችሁ ምን ነው the problems is the benefits ጥቅሞቹ ንገረን እንዴ ምን ነው ጥቅሞቹ አንተ ነህ አወራው አይ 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 ምን ነው ጥቅሞቹ ምንድነው እሺ ተቆም እንደ ዘይነ ችግር ውስጥ ነበር ቀደም ናመን የገባው ችግር አለ ማይዘው በጣም ወጣው አታስብ so the thing is ችግሮቹ ምንድናቸው ከሚለው አረ ተቆም ነው ምፈልገው ችግሮቹ ነው ምንነሳው ችግሮቹ ነው ምንነሳው so since everybody እነሱን ካፕል ናቸው ብሎ ስለሚያስብ የሚደርሳቸው ሜሴጅ ከዛ ደግሞ በጣም በሚያሳዝን ሁኔታ ከሁለቱም በኩል ሁለቱም እንትን ያጣሉ ሰው ያጣሉ ኦ ናሚን ኮሚስቶ አብጌል ነው ስለዚህ እሱ ማዋራት የለብኝ ያብጊል ባላላታ እሺ ምናም እሷ እንዴት ነው ማዋራት ምናም ይሄ እንደሚመጣው ይሄ ነበር ፈጣራል እነዚህ ናቸው ችግሮቹ ሰይቆን ምን ነበር ነው ጥቅሞቹ ማውቀ ፈልገ ጥቅሞቹ ሚኖሩ የነበረው አቢኖሩ ኖሮ ሰው ያልተቀሙት ጥቅም ምንድነው በዚህ እይታ ያህል ኢሞሽናል እንትን ያገኙ አይደል ኦጂ ተረባክ የገባበት ችግር ስቲል በደንብ እንዳወራ ከፈልጋችሁ አወራለሁ ግን በደንብ አለስልሰን እናወራለን አለስልሰን ነው ማውራት ያለብን ምንድናቸው ምን ጥቅሞች አሏቸው መሰላችሁ የተሻለ ኢሞሽናል አታችመንት ይኖራቸው ነበር ኢሞሽናል አታችመንት አሁንም አላችሁ ዘያ ኢሞሽናል ያታችሁ we don't know ሌላም ይኖራቸው አልመሰለ አሳዘኒ ማለት አንተ እንደለው ፈልጉት ልበለው የተሻለ ፊዚካል አታችመንት ይኖራቸው ነበር ፊዚካል ኢንቲሚሲ በሚለው ላስተካክልልሽ ይከፈለክ ዋቀዛት ምን ፊዚካል ኢንቲሚሲ ኤክስፕሌን ፊዚካል ማለት ኤክስፕሌን አይ ጋት ኢት ያልገን ፊዚካል ኢንቲሚሲ ይኖራቸው ነበር ወደ ፐብሊኩ ጥያቄ ስንመለስ አሁን ይሁን እዚህ ማለት ለጠይቀው እሺ ከሚስት ጋር ብትጣላ እሺ አሁን ፐብሊክ ሆነ ነው ማለት የዚህ ማከሚስት ጋር ሲጣላ ያውሱ ሌላ ሰው ይችላል ማለት ሚስት ኖሮት የዚህ ማ እዛ ከሚስት ጋር ዲቨሎፕ አድርጉልሽ ሁለት ሲደርስ ነገርኩም እና ቆኝና ጓደኞችንን ምን ማለምን አትልም ለጥል ሲደርስ ማለት ኢትስ ፋኒ ኢትስ ፋኒ ወደ 4 ኪሎ ላዝብሮ እና ላይክ ፐብሊክ ከሆነ ሶስተኛ ሰው ይገባል አልኩት ቅድም ይሄንን ሶስተኛ ሰው ይገባል ሶስተኛ አይደለም ቆይ 100 ምናምን ሺ 200 ሺ እኛ ሰው ነው ይገባል ሶስተኛ ሰው ያልኩ ላይክ የዮንዚማን ቤስት ፍሬንድ ወይ ሜሷን እና ምን ያርክ ነው በረከት ልቀቀው ጸጉሩ ማንዳ ጸጉሩ ቆሟል አለኝ አስተካክልለት ልቀቀ እንዴ ያሻሽሩ ነው ሰው ያው እሺ እና አሁን አውራው እና አንተና ሷ ተጣላችሁ ማንንም አያቅም እንበልክ እሺ አንተና ሷ ብቻ ናችሁ ተጣላችሁት አንተና ሷ ብቻ ነው ፕሮብሌማችሁ ላይክ ፕሮብሌሙን የምታውቁት ስለዚህ ማን ነው ሶሉሽን የሚፈታ ላይክ ማን ነው የሚፈታው ችግሩ አንተና ሷ ብቻ so that's በጣም በጣም ጥቅም የሆነ ነገር ላይክ ለሪሊሽፕ so ማንንም ሰው ኦፕሽናል ሐሳብ አይከተብም ሌላ ሐሳብ አይመጣም ሶስተኛ ሐሳብ አይመጣም እና ፐብሊክ ባይሆን ራሱ የሚመረጥ አሁን ፐብሊክ ሆነ ማለት ላይክ ስትጣላ በርግጠኝነት ወይም ያንተ ሚስት ለጓደኛው አትነገዘች አይ ለጓደኛማ ኖርማል ነው ማንንም ሰው ያለ እንዴ አይደለም አስረዳ ትጋጭበት ግዜ ሄደ ለጓደኛው ነው የምትወራው እዛት በቃ እዛት ሮንግ አሁን እንዴ በጣም ሮንግ ይሁን ነገር ለሰማኝ አንዴ አንተ ሮንግ እንደሆነ ራስ ነገርከና እንዴ አይደለም ጓደኛው መከራው የተፈጠረው ታዲያ እሱ ታሪክ ላይ ፖድካስት ገብቷል አዎ አዎ እኮ እሱ ታሪክ ላይ ትዝ ይላል ታሪክ አልገባም አይ ፊል ላይክ አልገባም ስለዚህ ንገረን ዝም ብለ ድገሙ የቅድሙ እሱ ማደር ነው አረማ የሆነ ጓደኛው መግባተኝ ብሎት ከዛ ነው አይ ነው ፖይንቴ ማለት ነው በጣም ሮንግ የሆነ ነገር ግን ልንገር ይኸውልህማ ምንድነው መሰለህ አንተ ጓደኛ አለ ካቢጌል ውጪ ጓደኛ አለ ግን አንዴ ቆይ ምን አቢጌል ስለሰራች ምን ለምንድነው ማተው ቆይ ጓደኛ አለ ካቢጌል ውጪ የሴት ነው አይደለም ኖርማል ጓደኛ አዎ ኦፍ ኮርስ አንቺ ሳልሽ አዎ ሶ በዛልክ አታች ዲሆናችሁ በዚህልክ አታች ዲሆናችሁት ፍሬንድ አለሽ አዎ
ወንድ አይደለም ሴቶች ናሚን ደነገጠ ነው ማለት አንቺ ስለወንድ እሱን ስለሴት ነው ያዋራ ነው ያለው ወንድ ስለዚህ አንቺ ሴቶች ጓደኞች አሉሽ በዚህ ልካታሽመንት ያለሽ ምናምን አክቹሊ ፖስት አታረጋቸው በጣም ያሳዝናሉ ሴቶች ጓደኞችሽ አረጋል አረሽ እን ጥያቄ ጠይቋት እኔ ከናምን በምን አንሽ ነው ፖስት የማታረጊኝ በሏት ነጩ ግርግዳ ጋር ፎቶ ለምን አንሽኝም በሏት ኖ አና አይ ቆይ ማይ ፖይንት ልንገርሽ እሺ ቆይ ልንገርሽ ሴቶች ጓደኞች አሉሽ ሌትስ ሴይ ዩ ስታርት ኤ ሪሌሽንሺፕ ሪሌሽንሺፕ ብትጀምሪ የሆነ ችግር ሲመጣ ወይም ደግሞ ሪሌሽንሺፑንም እየጀመርሽው ያለ የሆነ ልጅ ተመችቶኛል እኮ እንደዚህ ያደረገን ምናምን ብለሽ ልጅ ለጓደኞች እሱ እኮ ገና ፈርስት ስቴጅ እኮ ነው ፈርስት ስቴጅ ነው እሱ እኔ አርጊመንቱን ነው ከዛ በኋላ ደግሞ ሪሌሽንሺፑም ቀጠለ እሺ እንዴ እሺ ሌትስ ሴይ ቺት አደረገ ወይም ቺት አረገችብ ጋርልፍሬንድ ለጓደኛ ሄዳት ነው እንዴ ቺቲንግ እኮ ላይክ በጣም እኮ ላይክ የሚቋረጥበት ነገር ነው እኔ ማስረድ የሚቋረጥበት ነው እሺ ለሌሎችም ነገሮች በቃ እነዚህ የሚፈጠሩትን ኢንኮንቪኒየንሶች ከጓደኞችሽ ጋር ሄደሽ ዲስከስ ታረጋጋችሁ አታረጋጋችሁ አረጋለሁ ኦፍ ኮርስ ዴይ ሹድ ቢ ዲስከስድ ራስ እሺ ራው ማይ ፖይንት አዳም ዴይ ሹድንት ኖ ዩ ሰፖይንት አ ይሁን ዲስከስ መደረግ የለበትም የለበትም እሺ ያው ላስረዳ አሁን እሷ ከባሏ ጋር ተጣላች እንበል አብይ ሶሷ ሂዳ ጓደኛዋን እንዲ ብላ ሂዳ ጓደኛዋን እንዲ ተጣላን ምናምን ብትል ጓደኛዋም ይመጣው ሐሳብ of course addis no gabtal ndi argi weim ndi atargi beqa we zimbeyu zigi mena to na eh endezi kemiun eh neger moem yefetere yallo relationshipun mararag no taradany so awone dry no yewonechu mtiru endezi ka gwadanyonchu ka lela so mikre yetekabel sitmeta eh qarto gin kasu ga btimakeres neger ayqalle like asuna aswa bicha biwones chigiru nu mtaqo aswana asu bicha what if gin hulatu bicha chigiru meftat kalchalus ዘይን በቃ ያ ከዛ ምታረገው ነገር ካጣችስ ገብቷል አሁን ለምሳሌ ሲቹዌሽኑ በጣም አጣብቂ ከመሆኑ የተነሳ የግድ ጓደኞቿን ማማከር ካለባት አሁን በምን መንገድ እሺ አስረዳ ብዙ ጊዜ እሺ ደሞ አሁን እኔ ንገር ኖርማሊም ራሱ ብዙ ጊዜ ችግሮቻችሁ ለራሳችሁ ከመያዝ ይልቅ ሼር የምታረገው ሰው ስለሌለ ውጭ ሀገር እኮ ሳይካትሪስት ጋር ሄዶ ከፍለው የሚያወሩት ጓደኛ ይላችሁ ጓደኛ ስለሌላችሁ ነገር አሁን ግን መተዚህ ጋር ብታወራው ኢትስ ኦኬ እኮ አሁን ጄኔ አሁን ለበረከት ሚስቴ ብትበድለኝ ሚስት ኖሮኝ ብትበድለኝ ሄጂ ለበረከት ሚስቴ በደለችኝ ብዬ ባወራለት እና በደሉን እንዴት አርግላስታ እንደዚህ እኮ አርግች እንዴት ነው ማድረግ ያለብኝ ብዬ ማውራት አለብኝ አብዛኛው የማቹሪቲ ሌቭል እኮ እዚህ ላይ ነው ቴስት የሚደረገው ሪሌሽንሺፕ ላይ አብዛኛው ኢጎ አላቸው ገብቷል እንዲህ ለማለት አይፈልጉም ወይም ጥፋተኛ መሆን እኮ ይቅርታ ብሎ ወይ መክፈት የሚችልበት ስቴጅ ካለ አይልም እኔ አንድ ላይክ በጣም ከብዙ ኖት ሲያረኩት ነገር ማለት ነው ወይም በቃ ላይክ ሪሌሽንሺፑን ወርክ ለማድረግ አይፈልግም ተረዳኝ እሷ ተቅደም ይላል እሷ ታዋራኝ እሷ ቴክስ ካላደረገች አልልክም ይሄን ሁሉ ነገር ያ ሌቭል ላይ ከደረስ ከረስተው ምንድን ነው ላይክ ወደ ፕሮብሌም ወደ ሶሉሽን ብገባስ ጋይስ እንደዚህ ተባብላችሁ ታቀላችሁ ነው ማንንም ይደውሉ ለእናንተ ጋር ኩዌስት ያውን እኛ እዛ ስቴጅ ላይ እንዴት እንገባለን አላህ ጥያቄ መሆን ያለበት ይመስለኝ ቀጣይ ጥያቄ መሆን ያለበት ባይደውል ሳውን ይሆን ተጣጣችሁ ታቀላችሁ አረ በጣም ሲምፕል ሺት ናቸው ግን በጣም ተጣጣችሁ ታቀላችሁ በምክንያት ምክንያት ነበር አቢጌልና ናመን ተጣጣችሁ ታቀላችሁ የሚለው ሐሳብ ራሱ አብዛኛው ሳረፍ ድሬ በዚህ ራሱ አሁን ሳረፍ ድወይም እሷ ብቻዋን ላይክ ተቀጣጥረን አብረን መሄድ የነበረበት ቦታ ምናምን እኔ ማስተካከል ያለብኝ ነገር ነው እኔ ቶሎ አኮርፋለሁ ከዛ በቃ ላይክ ቶሎ ያኮርፍኩኝ አንዳንዴ it gets too much እሺ ከዛ አዮ ይሄ ፊሊንግ ስላልኩ ነው አረ ረጅም ጊዜ ተጣላችሁት ምን ያል በማን 5 ሰዓት ቢሆን እሱም ላይክ ኦፍ ኮርስ በኔ ጠፋት አክሩፋይ ምን አው እኔ ነኝ ማጠፎ እኔ ምን አርክሽ ሲመስለኝ እኔ የሆነ ሰጀሽን አለኝ ካፕል ብትሆኑ በጣም ፐርፌክት ካፕል ለ5 ሰዓት ብቻ ነው የሚጋጭ እና ለ5 ሰዓት ብቻ ነው እና አክቹሊ እዚ ፖድካስት ላይ ያመጣናችሁ ዋናው ምክንያታችን ቀረበቱን አምጣልን ቀረበቱን አምጣልን አዎ አምጣልን
ቀለበት እዚ ፖድካስት ላይ ግላት ነው በየትኛውም ሰዓት ሐሳብ አስቀምጠው እዚህ ጋር ቀለበት በየትኛውም ሰዓት ቀለበት የማድረግ ሐሳብ ካለ ቀለበት ከኛ ነው የሚል ሐሳብ አንቺ በየትኛውም ሰዓት ይሄን ቀለበት ማድረግ አይኑ ኢንስቲንክቲንግ ማድረግ ትፈልጋለሽ መጀመሪያ ደውለሻል ምናምን ደውለሻል ታረጋል ያጓጓል አድ ማለት ደረግልሽ አሪፍ ነው ግን ካልሆነ ከዛ ግን እሺ አንድ ደሙ ሊላ ማለት የሚፈልገው ነገር ነው ምንድነው መሰላችሁ ማለት ብዙ ሰዎች ጠይቋቸዋል ይሄን ነገር እናንተም ሪዚስት ስታደርጉት ነበር እናምን አይ ጓደኛሞች ነንና ይሄን ሪዚስት ያደርጋችሁበት ነገር ሪዝን እንዲሆን አታርጉት እናንተ ወደ ሪሌሽንሺፕ እንዳይቀየር ይሄ ነገር እንደዚህ ብለን ያንኑ ለዋሩተና አትበሉ በቃ ከተዋደዳችሁ ጋይስ ፕሊዝ ሽምነዘን አክቹሊ ማለት ነው ላይክ እኔ በእነሱ ሲቹዌሽንስ ቢሆን አይ ፊል ላይክ አይ ዱ ዘ ሴም ቲንግ እንዴ መሰለ ኮንቴንት ይሰሩ አንድ ላይ መስራት አለባቸው አሪፍ እንዲሆን ከዛ በኋላ ደግሞ ካፕልነታቸው ኦንላይን ከወጣ ልክ አይመጣም what is the solution ስለዚህ ካፕል አይደል ካፕልናቸው ግን ካፕል አይደለንም ብለው እየነገሩን ነው ማለት ነው እነዚህ ሰዎች በረከት ምን ያረግ ነው አላውቅም ሲወጣ በጣም የተጋጨው ከበሩ በጣም ዋጋው ነው ጋር ማለት ነው እንጃ so i feel like እንደዛ ነው guys ምን ነገር ሊሆን ይችላል አኒ ሲጀመር አይ ፊል ላይክ አም ቱ ያንግ ለሪሌሽንሺፕ ገና ብዙ ያለየውስ ነገር አለ ብዬ አስባለሁ ስለዚህ እሱንም ኦሬዲ በነገር አይ ፊል ላይክ ሁለታችሁ ምንም አላያችሁ ምንድን ነው ምትሉ አንተ ነበርም ትማሩ ሃይ ስኩል ይተናል አኒ ሂል ሳይድ ሂል ሳይድ የት እዚህ ሲቪል ሰርቪስ ነው ሲቪል ሰርቪስ አራ ከለድ እንዴ ዋው ጎረቤት ሀገር ነው የተማረው የት ነው እሱ ዩኒቨርሲቲ የኔ ተማረው ሂል ሳይድ ነበር ሂል ሳይድ በጣም በስም አቋል ግን ቦታው ነው አላውቀው ሳይድ እኛ ሰፈር ነው ስም አለው ማለት በጣም ኤኒዌይ ሰው ሰው ከዛ ግን አሶራት እሺ አዝ ዩ ዌር ሴይንግ አቢጌል አንተ አቢጌል ኮላ ስታወራ አቢጌል ጠጥማ ዋት ዌር ሴይንግ ዋት ዌር ሴይንግ ጋንግ ነኝና የሁሉም ላይፌ ከፊቴ እየጠበቀኝ ነውና አይ ፊል ላይክ ሪሌሽንሺፕ ደሞ ሆልድ ማረገኝ ይመስለኛል አሁን ማረግ መፈልገው ነገር ካለ ራሴ ነኝ ዲሳይድ አድርጌ ራሴ ማረገውና አሁን ግን ሌላ ፓርትነር ካለኝ እሱን አናግሬው ምን ቢየው ነው ዲሳይድ ማረገው ባዙይ ማናገር ከተጠበቀብሽ ነው ሪሌሽንሺፕ ውስጥ ሆነሽ ማለት እሱን ማናገር አለብሽ ማለት ይለብሽ ማለት አልገባኝ ኢን ኦርደር ቱ ሪሌሽንሺፕ ወርክ እንዲያርኩ ፈልኩማ የግድ ማናገር አለብኝ እሺ ግን አሁን እሺ ልንገርሽ ሪሌሽንሺፕ ውስጥ ያሉ ሰዎች አሉ ገና በ15 አመታቸው ይሄ እነዚህ በህግ መንቀጣት አለባቸው ለማን ናቸው አሉ ብዙ ሰዎች እና you are not too young i mean it's coming soon አሁን is don't you feel it ማለት ምን happen ሊያርግ ይችላል ካረከ ነው happen ሊያርግ እኮ ይችላል ግን so the idea is ማለት ነው the earlier it happens the more break up የማድረግ ቻንሱ ነው ሐሳቡ ገብቷል አሁን እኔ ያልኩ ያሉት ምን ድረው መሰለ the earlier it happens and the relationship the earlier happens ላደረገ break up የማድረግ ቻንስ ከፍተኛ ነው ማለት it's like vague የሆነ decision no i statistically speaking ለዛ ነው brother statistically speaking Facebook ስለማትጠቀሙ ነው እንጂ ማለት የብሬ ነው እናንተ Facebook ስለማትጠቀሙ ነው እንጂ ማለት ነው ለማ Facebook ላይ 90s group የ90s ልጆች ምናምን የሚል group አለ እና እዛ ላይ the number of pictures posted high school ያሉ girlfriend እና boyfriend ሆኖ ሶስት ልጆች ወልደው ከዛ በኋላ የሚለጠፉ ፖስቶች በጣም በሽ ናቸው ምን በጣም ብዙ ናቸው ያለ 90s ላይ የነበረው ሃይ ስኩል ላይ girlfriend እና boyfriend ሆነው ፎቶ ለቀው የተጋቡ የወለዱ ወልደው ምናምን ከዛ ደግሞ አሁን ድሮና ዘንድሮ ምናምን የሚሉ አይፍሊክሰሮች በጣም ብዙ ናቸው ከሃይ ስኩል አንስቶ የሚሰራ ሪሌሽንሺፕ መሆን የሚችል ሪሌሽንሺፕ አለ እኮ አይ በጣም አንላይክሊ ነው ግን አሁን እሺ አንተ ስንት ሰው አንላይክሊ ነው እሺ እኔ ልንገር እኛ ሃይ ስኩል ያለን ሪሌሽንሺፕ የነበራቸው ሰዎች 3 ነበሩ ሶስት ማን እንዴት ያደረገ ነው? ሶስት ብቻ ነበሩ ልንገራችሁ እኮ ልናግራችሁ እኮ ከሶስት ውስጥ ሁለት ወልዷል ተጋብቶ አንደኛውስ አንዳቸው ብቻ ናቸው የተለያየው እሺ አንድ ስለዚህ ሃይ ስኩል ውስጥ ሆነ ከሪሌሽንሺፕ በኤርሊ ኤጅ የተጀመረ ሪሌሽንሺፕ ወርክ አውት አያደርግም ማለት እኮ አሁን በዛ ጊዜ ነበረው ነገር በዛ ጊዜ አለ ወጮው What's so good?
ጋይስ ከእርጥ ብሬካችን እንግዲህ የተመለስን ነው በአጋጣሚ ነው ያጨረስኩት ምርት ቤት ግን እነሱ ማውራት ይችላል አይደል ይችላል እርጥ በልተን የመጣ ነው አንባይ ዘዊ ማህል ፖድካስት እርጥባችንን ስፖንሰር ላደረጉልን ሰዎች ላቅ ያለ ምስጋና ያቀርባለሁ እታች ሰፈር እጥፍ ብሎ ያለ ሹርጥ ቤት በጣም እናመሰግናለን ማን ወደ ፖድካስቱ ማሚር ተቤት በጣም እናመሰግናለን ከዛ ዝም ብሎ የማሰልክ ነው ይነገር የናመን የናመን ነው የናመን አንተ አብይ ልሎን ይሳቀላችሁ የናመን የናሚን አለም አለም so like never ምን ተፈጠረ መሰላችሁ አንዴ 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 ምሰራክ ዝም ብለህ አራይ ድጥሩ አብትኩ ስክሪን ሴቨር ዋልፔፐር እሷር ለሚገርመው እሷር ለሚገርመው እንዴዝም በል እሷር ለሚገርመው ሶ መኪና ውስጥ አብረን እየመጣን ወደዚህ ፖድካስት የአቢጌል ዋልፔፐር ናሚን ነበር ኦ ናይስ ናሚ ከዛ የናሚ ዋልፔፐርን ማን እንደሆነ ገምቱ ትራቪስ ኮት ትራቪስ አይደለም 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 ላስረዳችሁ ኦ ማይ ጋድ ወይኔ ትሪስ እየተጎዳች ጥሩ ፒክቸር አይደለም ጥሩ ፒክቸር አይመስለኝም ላስረዳችሁ እኔ እየላችሁ ከቀደም ጀምሮ ኦዲየንሶች ስትከታተሉት ነበር ይሄን ፖድካስት ከቀደም ጀምሮ እየነገርኳችሁ ነበር እሺ ናመን ያስረዳ ይሄን እየላችሁ ሁሌ ነው እኔ የሚቀያየረው ሁሌ ማለት ነው አይ 16 አፕዴት ካረኩት በኋላ እንዴት ይሆናል መሰላችሁ ሉክ ስፒድ ላይ ከከፈትከው ኢቭን እንደዚህ ካረኩ በኋላ እንዲቀያየራል እንጂ አብዛኛው ሶፒክ ነው ያሳብኩሽ ናቸው እንታኛ ግን እንደዚህ አብዛኛው መጀመሪያ ጋር ነው የሚመጣው ስትነቀው ሶ ሁሌ ይቀያየራል ትራቪስ ነው ያኔ ስለምናካው ነው እንጂ አንዴ ልንገርሽ ሶል ወይ ሳቢግል ልንገርሽ ለመጀመሪያ ጊዜ የናምን ፒክቸር ስክሪን ሴቨር ያደረግሽው መቼ ነበር ከዛ ምን ተሰምቶሽ ነበር ይዛል አላስተውሱም ከዛ ለመጀመሪያ ጊዜ ያደረግሽው መቼ ነበር ታስተውሻለሽ ታውቂያለሽ ለምንድን ነው ሮክ ናም ቢኖር ማለት ጥያቄ እንዴ ለመጀመሪያ ጊዜ የሱን ፎቶ ስክሪን ሴቨር ስታረጊው ፕሮፋይል ሳይሆን ዋልፔፐር ስክሪን በቃ አረ ትዝ እንዴ ትዝ ይለኛል ትዝ ይላታል ኖርማሊ ያለኮል እንዴ ትዝ ይለኛል አንተ ትዝ ይላል ተጠቀሚው ስክሪን ሴቨር ሚኒየንስ ዝም ብሎ ፎቶዎች ነበሩ ምንም ላንቺ ምክንያት የሌላቸው ምንም ላንቺ ትርጉም የሌላቸው ዝም ብሎ ፎቶዎች ከዛ ግን ወደ ናምንነት ስትቀይሩ እንዴት ነው ማታስተውሹ አታስተውሹም ለማለት በጣም ይከብዳል እሺ ምን አስበሽ ነው ያረክሽው እሺ ፕሮፋይል አታስተውሹም እሺ አታስተውሹም ግን ምን አስበሽ ነው ያረክሽ እንዴ ጓደኛዋ ስለሆንኩ አይደለም ምን አስበሽ አብዛኛውን ሰዓት ከኔ ጋር ስለምታሳልፍ አረጋግተ ጠይቅ ስጠይቅ ምን አስፈራት እንዴ አስፈራት የቀና ሰው ጥያቄ አልጠየቀ ማለት በተረጋጋ መንገድ እሺ ምን አስበሽ ነው ጋይስ ግን ይሄ እርጥብ ኢትስ ጀስት ሪሊ ጉድ በጣም በጣም ያበረ እኔ እርጥብ አልወድም ኖርማሊ ግን በጣም ተመችቶኝ ነው የበለሁት ይሄን እርጥብ በስማ በጣም ዘግት ያለ ሁላችሁ መየቤታችሁ እርጥባችሁን ያዝ ያዝ አድርጋችሁ ይሄን ፖድካስት ተከታተሉት ረፊ አይ እርጥብ ሰጣችሁ ይሄ ነገር ነው የሚያስጠላኝ በቃ እርጥብ አምሮ ነው አፈልገው ነው አርጥባቷሽ ግማሽ እርጥብ ነው የበለሁት እሱ አንድ ከግማሽ እየበላሁ ነው ገዛለሁ እኔ የሚያስብልኝ ሰው ስለሌለ ነው በጣም ያሳዝናል እሺ ስክሪን ሴቨር ያደረግሽው ለምንድን ነው የሆነ አንድ ላይ ተነሳ ነው ፎቶ ነበር መጀመሪያ ላይ ያረኩት ከዛ በቃ እሱ ነው ብራውን ነው አይደለም ከሱ ረፊት ብራውንማ በቅርብ ጊዜ ተነሳችሁት ፎቶ ነው እሱማ እኛ ምን አጋጣሚ እሺ እቲ ብራውን ይሄኛው አዝለ ተዛዝላት አዎ እሱኛው ፎቶ አንድ አይነት ጀርዚ ያርገን የነበረው እሱ ነው ስክሪን ሴቨር ያደረግሽ ከዛ በፊት እሱን ፎቶ ስክሪን ሴቨር አድርገሽ አታውቂም እርግጠኛሽ ታዲያ ቀደም ለምንድን ነው አላስተውሱም ያልሽ አላስተውስም ግን የመጨረሻ ጊዜ የነበረው እሱ ነው ትዝ የሚለኝ እሺ አሁን ይሄ ከባድ ጥያቄ አቤል ከባድ ጥያቄ አለው ለእናንተ የመጨረሻው የእርጥብ ጉርሻ ከከባዱ ጥያቄ በፊት ሆዴ እየጮኸ ነው ምን እርቦሽ እርጥብ በላሻ ማን ግማሽ እኮ ነው እንዴ ነው የምንጠግበው እሺ አንድ ነገር ልንገራችሁ እዚህ ጋር ማለት ነው እርጥብ ተሰጥቷት ማለት ነው ኑ አንተ ብላ አይደለም ለኔ ሰንቺ ነው አንቺ ቢ
ነው አንተ ብላ ነው አንተ ብላ ተሳስበው እሱ ካበላችሁ በኋላ እሱ አርባታለው ለኔ ቺፕስ ነበር የተገዘልኝ ቺፕስ ነበር ፈልጋለሁ እኔ ተጎዳሽ ነው የሚለው ነገር በጣም ጀስቲፋይ ያረኩት ነው አይደል ከቀደም ጀምሮ አርባታል justification ዲ ዮሰደው ነው ጋይስ ፖድካስት ቪውየርስ another justification ፖድካስት ቪውየርስ so አሁን ወደ መጨረሻው እየመጣን ነው የገባን ይመስለኛል እናንተ point relationship point of view እሺ point of view የገባን ይመስለኛል point of view relationship እሺ እንደዚህ ሆናችሁ ምን ያህል ጊዜ መቆዩ ይመስላችኋል እግዚአብሔር ነው የሚያውቀው እንዴ እሱ እኛን እንደዚህ እንችላለን እንዴ እሱ ለናቀ አንችልም እግዚአብሔር ነው የሚያውቀው እስከ አሁን ለምሳሌ እስከ relationship ልንለው እንችላለን we don't know ma relationship ራሱ አይመጣም እኮ በቃ relationship we wanna be the guys አሁን ለምሳሌ ስለዚህ እሺ አውና አይ ጥያቄ እንጠይቃችሁ እሱን አለ ምን ይመጣየቀ መፈልገው አንድ አውና አይ ጥያቄ አለ እሺ ስለዚህ ናመንና አቢጌል ከዚህ በኋላ ካፕል ሊሆኑ አይችሉ አውና አይ ጥያቄ ነው እሺ ሊሆኑ አይችሉ እንዴት ነው ይሄንን አውና አይ ለነልም እንችል ብዙ ጭቅጭቅ ያስ ላቲን ወደ ካሜራ ዞረው ተገግል እነዚህ ወል ሶ ዛማጅ መሰላችሁ ያመንዙልኛል ያለም ጥያቄ መሆን ያለበት ሶ ዘጥያቄ መሆን ያለበት አው ጥያቄ ቁስ ያልተስተ ማን ነው በጣም አሪፍ ግምት መገመት የሚፈልገው ከኛ ውስጥና ይሄንን ሪኮግኒሽን ማግኘት የሚፈልገው ሶ ምንድነው እኔ በኪና አቢል ምስራቅ ናሚንና አቢጌል በስንት አመት በኋላ ወይም ከስንት ጊዜ በኋላ ካፕ ሊሆን ይችላሉ የሚለውን እንገምት እሺ በረከት ክረም በዚህ ሁለት አመት ውስጥ አቢል ምስራቅ ካፕ ሊሆናሉ በዚህ ሁለት አመት ውስጥ ካፕ ሊሆናሉ ሚሎ ነገር እየታወቀ እሺ እኔ ደግሞ ምን እንደሚሆን ልንገር አፍተር ኖ ኖ ኖ አንተ ግዜ አትግደል ግዜ ብቻ ጥቀስ ግዜ አዎ ናቾ አሁን ራስ ናቾ አኒ በጣም ልሎ ይሄ የነበረው ነገር ይወጣ ቀን ተቀድሚያለሁ ስለዚህ አሁን ቀን መገመት አለብኝ እኔ ስንት ገምታለሁ አንድ አመት ከአንድ አመት በኋላ actually አንድ አመት ዊርድ ነው አንድ አመት ከግማሽ ካሉ ሲቹዌሽኖች አንፃር ሶ ሁላችንም የሚገመቱ እናንተ በዚህ ሁለት አመት ውስጥ ካፕል ምትሆኑ አንድ ማለት የሚፈልጉ እንዳዝም ምን ካፕል ትሆናላችሁ ማለት አይደል ኖርማል መሆን ትችላላችሁ ማለት ከዚህ ኮንቨርሴሽን በኋላ ኖርማል መሆን እሷ ፊሊንግ እንዳላት ከተረዳ በኋላ አንተ አንተ ብላይንድድ ሆነ ነበር ይኖርክ ያለው ግን አሁን ግልጽ ሆኖላል እሷ ፊሊንግ አላት ገብቷል መጀመሪያ ደውላለች አሁን አንተ አይልም አንተ ደግሞ ሼም ያዘ ብዙ ጊዜ ቀድመም አሁን ቀድመም ያሳሰባል ናመን በጣም ሼም ያጠቃል ምን አለ መሰላችሁ ቀድም ብዙ ጊዜ ወንዶቹ ናቸው ወደ እንትን ለማስገባት የሚሞክሩት ወደ ሪሌሽንሺፕ ፊሊንግ የሚጀምሩት ከዛ በኋላ እነሱ ሪጀክት ሲደረጉ ፍሬንድሺፑንም ኪፕ አፕ ለማድረግ ያቀታቸዋል ሲል ነበር እሱ ፍራች አለበት ውስጥ እሱ የምን ፍራች እሱ ፍራች የደበደበ ካሪ ትራይ ማሪ በጣም ወጥረ ቴሌፒስት ነው ይላል እንዴ ሳይኮሎጂስት ሆናል ዛሬ ዛሬ በቃ ዛሬ እንደዚህ ናቸው እንደዚህ ዶክተር አቤል መስራት ይችላል እንደዚህ አይነት እሱ ያፍራቻ ስላለ ማለት ነው በጣም ሪሲስት ያደርጋል ይሄ ነገር በጭራሽ ሊፈጠር አይችልም አይሆንም ምናን ይላል ተደጋግረንበታል ከዛ እሷ ደግሞ ይሄ ነገር አይፈቶም አይ ቲንክ ተኝቶም ይሏል በኋላ ስለዚህ አሁን የመጨረሻው ጥያቄ የሚሆነው የሚመስለኝ ወንድና ሴት best friend መሆን ይችላሉ ብላችሁ ታምናላችሁ አዎ ይችላሉ ወደ ካሜራ ዞረን ይችላሉ አይ መሳቅ የለብንም ብላችሁ ሰማንን ስሜት እንግለጽ ወንድና ሴት best friend መሆን ይችላሉ ወይስ አይችሉ እሺ ዮኒ አንተ ጀምር ይችላሉ ወይስ አይችሉ አዎ ኢና ዊርድ ወይ ይችላል አይወል ለምሳሌ እንደዚህ አለ አሁን ለምሳሌ እሺ በጣም ጸድ የሥራ ባልደረባ ሊሆን ይችላል ብለን እናያዘው አሁን ለምሳሌ አንተ ማህደር ከ9ኛ ክፍል ጀምሮ ምናም ጓደኛሞች ምናን ነበራችሁ ምናም እኔ በቅርብ ጊዜ ነው ማቃት ግን you are your friends ገብቷል አላ ቪዲዮን ቀርጻለ ምናም ዊ ቶክ ምናም ምናም ስታፍ is the same with Becky እንደዚህ አይነት ስታፍ ማለት ነው so የሆነ ፖይንት አለው ኢፍ አክቹሊ ሜቢ ስራ ላይ ሲሆን መሰለኝ ላይክ በስነ ስርዓት የሚሰራው ሁለቱም ሙቹዋል ቤኔፊት ያገኙ ነው ግን ነቲንግ እዛ መሃል ላይ ነቲንግ ኢዝ ሮማንቲክ ገብቷል አሳብ የስራ ባልደረቦች ሚስቶቻቸውና ባሎቻቸው ሊቺት የሚያደርጉ የስራ ባልደረቦች እንደውም ብዙ ጊዜ በዛ ነው እንደውም የሚፈጠሩ ከስራ ባልደረብነት ያለ ጓደኝነት ነው ወደ ሪሌሽንሺፕ እንደውም የሚቀየር ስኒክ የሆነ ግን እንደዚህ ይልስጋው የኔ አሳሰብ እሺ ኢትስ ፖሲብል ግን ኢትስ ኖት ኢት ዳዝንት ሃቭ ዘ ቤስት አውትካም
የመሳሳት የመሳት እንትኑ ላይክ ኦፖርቹኒቲው በጣም ትልቅ ነው። ባይሆን ፒስ ነው ግን ቢሆንም ፒስ ነው በቃ ለምን? እሺ በረከት ምን ትላል? እሺ እኔ የምለው ነገር ምንድነው ወንና ሴት ቤስት ፍሬንድ ሆኖ ምንም ሌላ ፊሊንግ ሳይፈጠር መቆየት ይችላል ወይ የሚለው አብረው የሚያሳልፉት ሰዓት እሱ ፋክተር ነው። ኤግዛክትሊ የሚደዋወሉበት ሰዓት አብረው በየቀኑ የሚገናኙ ከሆነ ኤግዛክትሊ እያንዳንዱ ቢዝነሷ ላይ ኢንቮልቭድ ከሆነ እሱ ከዛ እሷ የምትነግረው ከሆነ እሱ የሚነግራት ከሆነ ምናምን ይሄ ሪሌሽንሺፕ ያልታመነ ሪሌሽንሺፕ ብዬ ነው አስበው። ያላመኑት ሪሌሽንሺፕ ነው ብዬ ነው አስበው። ስለዚህ ወንድና ሴት ቤስት ፍሬንድ ስለዚህ አንተ ፒኦቪ መሆን አይችልም አይችልም ኖ ኖ እንደ ሰዓቱ ነው የሚወስዱ ሰዓት። አሁን ቤስት ፍሬንድ ሆኖ አቤልና ማህደር ቤስት ፍሬንድ ናቸው አይደል? ወንድና ሴት ቤስት ፍሬንድ መሆን የለባቸው ፍሬንድ ቢሆን ኖርማል። አይ አይ ቤስት ፍሬንድ መሆን ይችላሉ። ቤስት ፍሬንድ የሆኑበትን ሰዓት መጨመሩ ቁጥር ሪሌሽንሺፕ ይሆነ ነው የሚመጣው። እንዴ አንተ እኮ ጀነራሊ ስፒኪንግ የምትፈልገው በጣም የምትግባባት ሴት ሚስት እንድትሆን አይደል እንዴ? እሺ ስለዚህ ያ ይሄ ቤስት ፍሬንድነት ስሜት ማለት በቃ ሪሌሽንሺፕ ነው እኮ እሱ እኮ ነው ያልኩት። So, hey, all anta yalkyallo. This is your guys. Best friend mon ichilallu no yalkyallo. Ne demo best friend ko hono relationship mon allebet no yalkyallo. Best friend yemihonu bet na saat abro bizu yemikoyu bet saat esu no wede relationship enten miseto malk miseto inji best friend mon ichilallu. Ah. Exactly. Saatachon yechemeru bemetu kutar yemidawulu bet saat betam yechemeru behedu kutar. Likar leman. Best friend fikranya no mon allebacho beka. የመጀመሪያው መተዛዘል ነው ማለት ነው። መተዛዘል ከተዛዘሉ ፍሬንድሺፕ የመጀመሪያው ፖይንት ነው። የመጀመሪያው ተዛዝለዋል አልተዛዘሉም ነው? ተዛዝለዋል ተዛዝለዋል። እንደዚህ በፍቅር የታየሽ የመጀመሪያው ነው the communication frequency between two suddenly increases የሚደዋወሉበት ኮሙኒኬሽን አላልኩም? ጨምሮ ነው የጀመረውላ እነሱ ጨምሮ ነው የጀመረውላ suddenly አይደለም increase ያደረገው ከመጀመሪያም ጨምሮ ነው የሚደዋወሉበት እንግዲህ frequency ሁለተኛ you suddenly experience jealousy አንተካችሁ እስቲ jealousy እህ jealousy ን experience ታረጋለ suddenly አብይገለን ሰው approach ሲያረጋት ቀንተ ታጋለ ወንድ አፕሮች ያለው አንተ አጥዋሽ እንደዚህ ስለጠየቅኩ አይደለም እንደዚህ ስለጠየቅኩ መስጠት ያለብን ምላሽ አይደለም። ያቄ በሰነሳው ሊመለስ አይችልም። ምን ትራፕስቲ ከተታችሁ ነው ልክ ያቃል አይደለማ። ምን ትክክለኛ በጣም አንዳንዴ ይደብረኛል ሰው ሲያወራ። ጋይስ በእኔ ቦታ ብትሆኑ እየተጨቆናችሁ ነው። እሺ አድንቁ ይሄን ጥያቄ በትክክል ልጠይቅሽ። አብጌል የሆነ ሪሌሽንሺፕ ውስጥ ገብታ ላንተ ያላትን ሰዓት መቀነስ ብትጀምር አይደብርም? ሲጀመር መቀነስ ሳይሆን ሪሊጂየስ ውስጥ ከገባች እኔ ጋር ያለውን ታይም ሙሉ ለሙሉ ማቆም አለባት ብዬ ሰማኛል። ወይኔ ሃርት ብሬክ ወይኔ ጉዴ ለምንዛት ካሚ አገን ሃርት ብሬክ አገን ይሄ ግልጽ ግልጽ የሆነ ነገር አገን ዲፕ ስታፍ ማን ማቆም አለባት አንዴ ያለ አለ ዲፕ ስታፍ እኮ ማናም ናም የገባል መሰለኝ። ማሁን ያልከው ነገር እኮ ሚስትን የምትለውን ነገር ነው ታውቃለህ። ሌላ ወንድ ያዋራሽ ከሆነ ከኔ ጋር ግንኙነት የለሽም ያልከው አረ ይሄ ማለት እሷ ግን ከናምን ጋር ያለኝን ግንኙነት ከማቆም ሪሌሽንሺፕ ባይኖርኝ ይሻላል ይያልኩ ነው። ሶ አራተኛው ፖይንት እንደው በጣም ኢንተረስቲንግ ፖይንት ነው። ሁለቱም ሲንግል ጋር ቦስ ሲንግል ወይኔ ኤግዛክት ጋይስ ይሄ ፖድካስት ትራፕ ነው። ጠየቅናችሁ ዚስ ፖድካስት ኢዝ ትራፕ ጠይቄሻለሁ። አይ ዩ ካረንትሊ ሲንግል ኢኒዋን ሬዲ ቢ ሬዲ ጋር ትሽራላችሁ አንዴ አንዴ እንደይቀጥ ቀድም ጠይቄሻለሁ ጠይቅሽ አድርሰሽ አልፈሽዋል። አይ አም ቱ ያንግ ፎር ሪሌሽንሺፕ ከሱ ጋር በነበርሽበት ከሱ ጋር በተዋወቃችሁበትም ሰዓት ይሁን አሁንም ምናምን ላይ ሪሌሽንሺፕ ኖርሽ አያውቅም አንተም አያውቅም
my parents in trust are not good. So let's see. አሁን ሞጣት ዩዥሊ ሞጣው ለስራ ነው ለስራ ሲሆን ደሞ ሁሌ ሲሆነበል አሁን አንድ ቀን ሳይናል የተፈጠረው ስልኬ ተሰጠኝ አለ እኔ ካሜራው እንደዚህ ያየሪ ቬሪ ፋክት ሄር ፓረንትስ ትረስት ሶ ቤተሰብ ማሰውቃቸው አውስ ኖ ቤተሰብ ማለት ታውቃቸው ቤተሰብ መጀመሪያ አይደለም አይደል ስለዚህ ዛዛ ምን ይላል ሰባተኛው ፖይንታችን ምን ይላል very long conversation no no this is so what iphone charger asrada eshi betsab koy arlem nigeri koy gana nigeri ke bet motat ayfekerlishu nabar awon gin na amen allekalsh motat ayfekerlishu ah trustun anar gwal kono the point awon diro motaw kehti gan awon ethi gin na amen eshi no yasha eshi tama majemere yetenagerju lamal ya na amen nasir so meni na you need them to know first let me jump right to the book if you want to get podcast ቤተሰቦችሽ አውቃል ከዛ በኋላ ናምን አለ ያልሽ ስለሆነ ነው ሞጣት የሚፈቀድልሽ ከዛ ጊዜ በኋላ ማለት ነው አዎ አሁን ግን በራስ መንቀሳቀስ ይችላል አስራ ሁለት ስለ ጨርስክ ሶ እኔ አሁን ያለ ጥያቄ መሰለሽ አሁን ለምሳሌ ቤተሰብሽ መሀል ወይ ጓደኞችሽ መሀል ናምን ምን ያህል ይነሳል ማለት ብዙ ጊዜ ይነሳል every day ለምሳሌ ለምሳሌ ከጓደኞችሽ ጋር ስታወሩ ምናምን ያነሱታል አዎ ብዙ ጊዜ ሳይሆን ያው መነሳት የሚያስፈልግበት ጊዜ ያነሱታል ሶ ዛይዴይዝ ምን መሰለህ ግን ይሄ ነገር ኢትካማ 11ኛው ፖይንታችን ነው ዩ ቴክ ቱ ሜሽን ዩ ታይምስ ቬሪ ፍሪኩዌንትሊ ካመር ነው ቬሪ ፍሪኩዌንትሊ አሁን የሌለ ነገር in our mind የከተተተ ነው by the way like የምር ነው ምን አብጊ ማወቅ ያለባችሁ ነገር እኛ የሆራን ያላችሁ ነገሮች is just ideas አይደል ስለዚህ እነሱ መከራከር መቻል አለባችሁ ካልተከራከራችሁቸውና የሆነ የናንተ አይዲያ አውት እንትን ካደረጉ we are actually right አሁን አይደለም አይዲያ ጋር that's how you guys are defending in a weak way no actually as well as you know defending አሁን አንድ ነገር ልንገር ለምን ዲፌንድ ራሱ ታረጉታላችሁ ነው ያላችሁ ያለውኛ ይሄ ነገር እየመጣኩ ሆነ ለዚህ ታውቁን በቃ ያው ላይ ምሰራት መሰለ አሁን አንተ በጣም በቃ የሌላ አቅልልህ ነው ይሄ ነገር ያያይሃለሁ so the thing is እነሱ actually በዚህ ሳር ላይ ፍሬምስ ኮን ግራ ያጋባቸው ነው ለጥቷል አይደል ያረከለው ነው በጣም ዊርድ ሲቹዌሽን ነው የሚኖራቸው በቃ ኖ ባይ ዘ ዌይ ማለት አንተ መናገር የምፈልገው ነገር በጣም ሲ ማይቲንግ ማይ ዳንት እንትሉ እኛ መጀመሪያ እንትን ላይክ አውራን አታቋርጥ ማለት ላይ ሰው ኖ ይሄ ብቻ በስማው በፖድካስቱ ብቻ ስላልመጣ ነው ማለት እኔ ምንም ሳምናገር በብዙ ወይስ በብዙ ሰማን ኢንተርቪው እና ዊ ዋዝ ሮ እኛ ማይ ኢን ዘ ሴት ላይ አለኩ አንድ ምናምን ነገር አ What's your good? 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 What's
ወንድና ሴቶች በእናንተ ደረጃ ጓደኛሞች ምን ይችላል ወይ? በእናንተ ደረጃ አስመሪል በእናንተ ደረጃ አረ ወራ ካልቻለ ወርሽለት አንቺ ነሽ አስመሪል አቤል ፖድካስት ይችላል how we explain it ማለት ለምን ካውን የአቢጊል መልስ የብዙ ሰዎችን ሃፒነስ ወይም ደግሞ ሳድነስ የሚፈጠር ይመስለኛል ይችላል ወይስ አይችልም? ስለዚህ በተወሰነ መንገድ ኤክስፕሌን ኤክስፕሌን ማድረግ አለብሽ። እንዴት ነው የሚችለው? ለምን ኤግዚስት አርገናል? ስለዚህ ለምን ነው ሌላ ሰው ኖርማሊ best friend መሆን ማይችልት? አሁን እኮ አንቺና ናምን best friend መሆን በምትችሉበት በቻላችሁበት አቅም ማለት ነው ያንቺን ሪሌሽንሺፕ አፌክት ያደረጉ ነው ሁላ። አንቺ ሊትራሊ እኔ ሪሌሽንሺፕ ቢመጣና ይሄንን ሪሌሽንሺፕ ከታውት ማድረግ ካለብኝ ያኛው ሪሌሽንሺፕ ጥንቅር ብሎ ይቀር ይያልሽ ነው ያለሽ። እና ፎር ሹር ደሞ እኔ አንድ የምነግርሽ ነገር ማለት ነው ሪሌሽንሺፕ ውስጥ ከገባሽ ማንም ወንድ እኔ እዚህ ውስጥ ያላችሁ ወንዶች አንተ ጋርልፍሬንድ በዚህ ደረጃ እና ምንና አቢጌል ባሉበት የፍሬንድሺፕ ደረጃ አላስጨረሰኝም ሁላ ዮኒ ሪሌሽንሺፕ ውስጥ ብትሆን ጓደኛ ፍቅረኛ ናአምንና አቢጌል ባሉበት ደረጃ ጓደኛ ቢኖራት ደስ ይላል? ደስ ይላል አለም ጥያቄ ነው። አብረን እንቀጥላለን ወይ? በቃ ይሆናል ወይ ከነጭራሽ? በጣም less probability ማንዳ ለመሰለ it's a conflict of interest ገብቷል አይደል? conflict of interest exactly so አሁን ለምሳሌ ከሷ አቴንሽን ትፈልጋለህ? ትፈልጋለህ እንዴት አሰብ? ከሷ ወንድ ቦይ ቤስት ፍሬንዷም አቴንሽን ይፈልጋል? ከዛ በኋላ ታይም ትሻማለህ? you are fighting for an attention ትፈልጋለህ? እሱም ታይም ይፈልጋል። ለምን ኮንቴንት? you are fighting for an attention ገብቷል? ገብቷል። ስለዚህ ዘይኑ እሺ እና ያለው POV ማንዳ አንተ ሪሌሽንሺፕ ውስጥ ብትሆን ፍቅረኛ አብጊልና ናምን ባላችሁ አይነት ሪሌሽንሺፕ ያክል ጓደኛ ቢኖራት ደስ ይላል አይልም? ሶ አሁን እዚህ ጋር ያሉሽማ 100 out of 100 ነው። ከአስር ውስጥ አንድ አይደለም እየነገርኩሽ ያለሁት። ወደፊት የምታገኙት ባልሽ በእርግጠኝነት ነው እየነገርኩሽ ያለሁት he is not going to be happy with this relationship። አንቺ ደግሞ በዚህ ሪሌሽንሺፕ ደስተኛ ካልሆነ ይቀር ይያልሽ ነው። ስለዚህ ይህን ሪሌሽንሺፕ ሴቭ ለማድረግ single ሆነሽ ለመኖር ዝግጁ ነሽ? ቆይ ስማኝ what are you ready what is this ለምሳሌ since she so young ማለት ነው time she got time በጣም በቃ time አላት she got time of course she got time she doesn't need this on በዚህ ሰዓት ላይ በጣም ብዙ ነገር አርጋ ካሪየሯን በደንብ ገፍታ ምናምን የሆነ ሰዓት ላይ okay relationship ካሪየሯን ከገፋች በኋላ ዳምት ምናምን እሺ አው እንዳለ ነው ዮኒ እንዳለ ነው አሁን ሚታዩ አይምሮ ላይ ያለው ወደፊት ያለው ማይ ካሪየር ነው። ስለዚህ አሁን ደግሞ እሱ ላይ ማሰር በጣም የሚያረጋው ይሄ ነው። ስለዚህ እሱ ላይ ነው አድምጬ መስራት የምፈልገው። የዛኔ ደግሞ ጊዜው ሲመጣ ኮንሲደር እናደርጋለን። ግን አሁን ደግሞ ጊዜው አይደለም። አሁን ለዛ ደረጃ ማሰብበት ጊዜ ደረጃ ላይ አይደለም ያለሁት። አቢል አይ ሆፕ ዳትስ አቢል ፖድካስት ቤቢ አይደለም ኖ ኖ ኖ ከዚህ ሁሉ I think I will just admit ማድረግ ነው ይፈልጉ እንዲህ ነው እሺ ግን አሁን እሺ ና ምን አንተስ ምን ትላለህ? ጥያቄው the same ጥያቄ እሱ ይጠይቃል። ያ እኔ ቅድም መልሽዋለሁ አሁንም ደግሞ አሉ። ግን አሁን እዚህ ጋር ይሄ ነው የተፈጠረ ያለው አለመግባባት በሁለታችሁ መሃል። አንተ ሪሌሽንሺፕ ብታገኝ ይሄንን ሪሌሽንሺፕ ከታውት ለማድረግ ዝግጁ ነህ? እሷ ግን ዝግጁ አይደለች። በስራ አይደለም ቅድም እየወራን ነበር ስራ ላይ ራሱ ኢንቮልቭ አላደረገም ወሬው። ለዛ ነው እንደዚህ ያልኩት። ስራ ላይ አይደለም እና እናንተ የተገናኛችሁት እኮ በስራ ነው ያላችሁ። ኤግዛክትሊ ፖይንቱ እኮ ሲጀመር ሀስል ነው ገብቷል እኮ። አንተም ገና ሲጀመር ኢትስ ኦል አባውት ዘ ሀስል ብለ ነበር። ስራ አውት ኦፍ ዘ ኢሽ አንድ ጥያቄ አሁን ብታገኝ ነው ያልከኛ። ኢፍ ላይክ የኔ ሐሳብ ሀስሉ ላይ ከሆነ ሌላም ነገር ማልፈልግ ከሆነ እንዴት ይመጣል ሲጀመር? ምኑ
لايك ليلا جيف እሷን ቀደም ሌላ ጄፍ ካለ እሷን ከታው ታረጋታለ አለኝ እኔ ማይ ማይንድ ሲጀመር አይኖርኝም ምን አግሪመንት ለምን ታመጣለ ኖ ማይ ፖይንት ሰዎች ሀስል ያርግ ጠቅላይ ሚኒስተሩ እንኳን ሚስት አላቸው እንዴ ልጆች አሉ ኦፍኮርስ ግን እንዴ ኢማጂን ወሰ ይተጋቡ እኔ ይረስ ጀመር ማለት ነው ቀደም እንዳልኩ ራሱ ሚስት አላቸው እንዴ እኮ እሱ ግን ይሄንን ሶሻል ሚዲያ ለማስቀድ እኔ ሀስል ላይ ስለሆንኩኝ ገርልፍሬንድ አሊዝም ኢትስ ላይክ ጠቅላይ ሚኒስትር ያለበት ሌቭል ሌላ ያለበት ሌቭል ሌላ አሁን አንተ ሌላ ስለ ፐርሰናል ዲሲዥን ነው ከዛ ደግሞ አክቹሊ ኤጅ ማተርስ እንዴ አንተ ያለህበት ኤጅ እና ያለንበት ኤጅ እና አክቹሊ እኔና ናሚ ያለንበት ኤጅ በጣም ይመሳሰላል አንተ ያለህበት ኤጅ አይ በዛ ስለሆነ ነው ስኮም እንጨቃጨቀው ትልቅ ርቀት ነው ያለው አንተ ሄደሃል ገብቷልና ለዛ ነው ስኮን እንጨቃጨቀ ነው ጋይስ ሊኖራችሁ አይችልም አብ ላይክ ናሚ በጣም ረጅም ጊዜ ያለው ካሪየሩ ላይ ፎከስ ማድረግ አብጌልም እንደዛው አንተ ትሽላለህኩ ግን አስብበት ብዙ እንትን አይደለም ገብቷል ስለዚህ በዛ ማይንድሴት ከሄድን አብጌልና ናሚ በጣም ብዙ ጊዜ ስላላቸው ካሪየራቸው ላይ ፎከስ አድርጉ ከዛ በኋላ ወደ ሪሌሽንሺፕ የሚባለው ነገር ይመግቢያ እንደዛ አይነት ዲሲዥኖች ቢያረጉ ብዙ አይገርም ብለን ያዝኩ ከዛ ደግሞ ፐርሰናሊ እኔ እነዚህ በቃ አይደለም ካሉ ቢሆን እኮ ደስ ቢለኝ ምናምን ደስ ይለኝ ይችላል ግን ሪስፔክት አረጋለሁ ካደሉ አይደሉ ሐሳባቸው ምናምን ካደሉ አይደሉ በቃ ፖሲብል የሚሆንበት ዌይ ሊኖር ይችላል ፖሲብል የማይሆንበት ዌይ ሊኖር ይችላል ለሰው ፖሲብል የሚሆንበት ዌይ ሊኖር ይችላል ብለ ኖ ያን ፕሮፌል ወጥሩ ወጥሩ ይሄ ነገር እስቲ ለሆን የኔን ፕሮፋይል ዲፌክት አይደለም እኔ እኮ ጥያቄውን እየመለስኩ እኮ ነው ይችላል ወይ አይደል ታውልኩ እስቲ ፖሲብል ያለ ሊሆንበት የሚችላል የማይሆንበት እኔና እሷ ደግሞ አይሆንም ከመጀመሪያውም እንደተነጋገሩ ግን ፖሲብል ወይ የሚሆንበትን እንደምትያዩ He's dying inside every time he says this No percent እንስተው እና አብጌ ካፕል ልትሆኑበት የምትችሉት የሆነ percent percent ይሄ በጣም ወሳኝ ስታፍ ነው እሺ አብጌ ቀደመች አብጌ ቀደመች አሁን ይኸውልህ actually ምን ሊፈጠር ነው ቆይ አይደለም ምስራቅ የሚቀድመው ሰው የሆነ አይነት እንትን ስለሚጨምር አቡ ሰምጣል ዋት አቡ ችግር የለም ሳምብላለች አሪፍ ነው ለምን ችግር የለም አቢጌል ጀም አይ አቡ ሰም አቡ ሰምጣል አለበት አቡ ሰምጣል አለበት ጋይስ አቡ ሰምጣል ታል አቡ ሰምጣል ቆም ከዛ ማር ይሄ ፎድካስት እሺ ማር ማር አሁን እጃችሁ አይታይ መቆም አለባችሁ ቁሙ እንደዚህ ክሎዝ አፕ ክሎዝ አፕ እጃችሁ ላይ የስ ነው ይሄ ካሜራ ነው ዲስ ነው ካተም ለዩና ነት ያዝክቶል እሺ ሊዩና ነይት ናሚ ምንድነው ያሸነፈ ምንድነው የሚደረግ ቀድሞ ይናገራል የተሸነፈ ቀድሞ ይናገራል እሺ እሺ በስንት ነው ስለዚህ ሊዩ በአንድ በአንድ ነው እሺ በሶስት በሶስት ማን በሶስት አንተ ሌትስ ቢልድ ዘ ቴንሽን አ በሶስት ሆነ ሊዩና ነይት እኔ አንድ አይነት አንቺ ሊዩ ግን ለምን ቀቀለ ሷታስ መረጥ አንተ ሲዘበረ ምስራቅ ወይኔ ጉዴ ምስራቅ አንቺ አንተ ሲሊዩ እሺ ልጅ ሆኖ አላ 1 ለ 0 ይመራል ለምን ሰነሽ እንጃሽን እና እንደ አንቺሽ ነው ይሳ አብጌል አንድ ነች አብጌል ሁለት ነች አድ ፈላለከ በሶስት አር እና ሁለት ጨዋታ ጨዋታ አር ማለት አንተ አብሶ ጨዋታ ታቀም ልጣን ይያል ለ 0 መራችሁ የድሮ ሰው ነው አብል የድሮ ሰው ነው ሶስት ተርን እኮ አይደለም ያለው ሶስት ግዜ ሶስት የሞላ ቀድሞ አው ይሄ በጣም ይኮርነሰ ግለሰብ ነው ታቃ አንድ አይነት ሁለት ለአንድ ማን አይ ዶንት ኖ ማን አይ ዶንት ኖ የመጀመሪያዎቹን ቃሎች ካፉም ያወጣው ናሚ ያላቀ ማን ያቄው ልጠይቃችሁ ስንት ፐርሰንት ቻንስ አላችሁ እናንተ ሪሌሽንሺፕ እንደዛ አለ መጠይቅ ያለብን ናሚን ስጠይቀው ናሚን ካቢል ጋር ናሚን እና አመን ቶ ናሚን ቶ ኪንግ ይጣራል አረ ማን ኖ አመን ዘርብሽ ናሚን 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 ካቢጌል ጋር ሺፕ ውስጥ የመግባት ቻንሳችሁ ስንት ፐርሰንት ነው? ስንት ፐርሰንት ነው? ማን ደነደዳ ቁጥር ፐርሰንት ማለት ከመቶ ነው። ማን በዚህ ጊዜ ነው ወይስ ወደ አርገን ሞመንት እዚህ ፖድካስት ላይ ያለ ዩር ሆል ላይፍ የሷ ህይወት ውስጥ ምን እስከ ሞት ድረስ አላችሁ? ወቾ ጉድ this is ወቾ ጉድ አይ ነው ወቾ ጉድ ጋይስ ወቾ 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 ጉድ yes i አንዴ ከብል ከደ ፐርሰንት ነው ታክስ ፐርሰንት ከመቶ ፐርሰንት ውስጥ ስንት ፐርሰንት እኔ እንዲስ እሺ ላክ ይችላል this lifetime እንዲጨንቁ ታያቅም እነተን አብያ ምንድነው ና
everyone ሰፈሩ የጠበቀና እና ምን ቶሎ በል አድ እንዴት ቀላል አረጋሽ ማለት ያቀርብ ብላሽ እንደዚህ ነገር እንላለን እኔ ፎር ቢግ ነምበርስ ሜን ፕሊዝ እኔ ምንም አያገባኝም ዚስ ጀስት ጎ ምንድን ነው እኔ ጃ 20 30 30 ወይ 30 30 አቢጌል 30 ሶ ናት የናሚን 30 ብለን ይዘናል ዝም ብለን ዝም ብለን እ 30 እኔ ማን እርግጠኛኝ ሁሉ አይደለም የመለስኩት አቢጌል እኔ ፎርካስት ምስራቅ አታስጨንቃቸው 40 ማርጋ አፈልግ አታስጨንቃቸው አታስጨንቃቸው 30 ወይ አቢጌል ይመጣል ሶ አቢጌል አሁን አይልሽ አቢጌል መሰለሽ 30 ካልሽን አናምንሽ ወይ ዝቅ አድርጊ ወይ ከፍ አድርጊ it doesn't make sense 30 doesn't make sense እስካሁን ደስ ባለ ነው it's 0 እስካሁን ደስ ባለ ነው ግን ወደፊት ያለው ምንም ላቅ ስለማልችል it's በጣም ዝግ ለግ ነስ ስለዚህ አሁን ድጋሚ አስልን ማብቷ አንዴ 0 ካለኝ ኖ this is kabbar podcast ከዚህ በኋላ ይኸውልህ እየተጨቆንን ነው ሶስተኛ ደግሞ 0 is not possible ከፈለገች ከተቀላይ ሚኒስትሩ ጋር ሪሌሽንሺፕ ውስጥ የመግባት ቻንስ አላት እቺ 0 አይሆንም መቼም 0 አይሆንም ይገባናል 0 አይሆንም 0 አይሆንም ተብለሻል ስለዚህ what's the next number ከዚህ በኋላ ምንድነው እልሽማ እስካሁን ባለው ምናውን አይደለም የምትዩ እስካሁን ባለው አይደለም ምን ያህል ናት የተገናኛችሁበት አሁን ያላችሁ ፊሊንግ ወደፊት ግሮው ሊያደርግ የሚችልው ነገር ምናምን ኮንሲደር አይ ፊል ላይክ ማለት ነው አይ ፊል ላይክ አቢጌል ሺ ኢዝ ጌቲንግ ባክ አት ሂም እንትን ሰው ኤግዛክትሊ የዛ ሲቹዌሽን አይመስልም እየተጨቆንን ነው እየተጨቆንን ነው 0% አላችሁ ለማታ ቤቱ ዘግቶ እንዴ ስጣት ታወራ ፐርሰንቷን ተናገርሷ እሺ አቢል ምስራቅ ዝም ብላ አቢል ምስራቅ ፐርሰንቷን ሳትናገር ከዚህ ቤት ልትናገር ፐርሰንቴጅን ተናገሪ አንቺና ናመን ኢን ሪሌሽንሺፕ ልትሆኑበት የምትችሉት ፐርሰንት ስንት ነው 0 ኩብላለች ጋይስ 0 አላችሁ ከዚህ በፊት 0 ነበር ያለችው እሺ ቀጥይ ናም ያንተ እኮ 30 ነው ብዙ እንትማትል እሺ ሌስ ጎ ሌስ ሃያ 20 30 ተጨቁነን ነው ጋይስ ተጨቁነን ነው ሰው ተደምሮ 50 ይገባል ግማሽ ነው በጣም አሪፍ ግዜን ያሳለፍ ነው ያጠፋ ነው ተጨቁነናል ያጠፋ ነው ምን ነው ታቃለህ ሁለቱም የራሳቸው መልስ ሳይሰሙ ለብቻ መጠየቅ ነበር ቢጠየቁ ኖሮ ጋዴም ብሮ እነዚህ ቁጥሮች በጣም ከፊሉ ነበር ሳስተማር በጣም ይጻፋል ለብቻ መጠየቅ ነበር ይዘር ወይ ዊ ጋት ዘ አንሰርስ ካየነው ነገር የምንነግራችሁ ነገር ምንድነው መሰላችሁ there is a high probability guys keep your hopes up አብዛኛው እነት ሹዋችን የኮሪያ ፊልም ይመስላል በጣም ስስፌንስ አለው በጣም ኖርማል ሺት ነው ጋይስ ከዛ በኋላ ግን ይሄ ነገር ወደ ሪሌሽንሺፕ ሲቀየር ተመልሰው መጥተው እዚህ ፖድካስት ላይ ያብራሩልናል እንዴት እየተቀየረ ካሁን ቃል ግቡልን መታችሁ የተወሰነ ነገር ታብራሩልናላችሁ ቃል ትገባላችሁ ይሄ ፍሬንድሺፕ ሲፈርስ ራሱ ታብራራላችሁ ሶ በሁለት መንገድ ነው ላይክ ቃል እንፈልገው ሪሌሽንሺፕ ከሆነ እና ደግሞ ሜቢ ፍሬንድሺፑ ከተቋረጠ ኢዘር ዌይ ሹዋችን ላይ መምጣት አለባችሁ ተስማማላችሁ ምክንያቱም እንዳላችሁን ከሆነ ዩአር አንብሬከብል ለወርክ ነው ተገናኛችሁት ሁሉ ጊዜ አንሌት ነው አላችሁ ሶ አርጅደን ማለት ነው አርጅደን ዘራለ ጂን እየተከተከተ ጂን እየተከተከተ ቼክ ማረገው አምንና አብይ ዛሬ ፖስት አርጓል ነይስ ያ በጣም አሪፍ ሶ ላይክ ይሄን ነገር ቃል ትገብናላችሁ እሺ አይደል yes we need that yes አይ ቃል ገብቶ በጣም አሪፍ ነው በጣም አሪፍ ነው ጋይስ መቼስ ተመለሰን ብንገናኝ አሪፍ መስሎና ነው ከናይፈጠረም አንጣላምም ሪሌሽንሺፕ ውስጥ ማንገባም እሱ ያስ ሆይ እሱን እስቲ ኦኬ እሺ ግዜፍተም
ጊዜ ይፍታ ይባላል አይ በጣም ኢምፖሲብል ነገሮች እኮ ሃፕን አርጓል ፖሲብል ነው አይተና አዎ ይሄን የሚመስለው አቢ አዎ እሱ ነት ነው እንደሳ ነበር ምናምን ጓደኞች አህዮች ነበሩ አምብሬከብል ነን ምናምን ይሄ ነበር ኮስት ያደረኩት ከአህዮች ጋር እኔና አህዮች ምናምን ቢኒ ባክግራውንድ ግን አሁን ሌሎች ጓደኞች የትኛውም ሰዓት አቋም ሊቀየር ይችላል ስለዚህ ዮኒ ለምንድን ነው ይነካል አይደለም እዚህ ጋር እንደዚህ ስታረገው ድምጹ ይገባል ገብቷል ኦኬ ኦኬ በታች ስለዚህ ስለመጣችሁ በጣም እናመሰግናለን በጣም ጽድት ያለ ፖድካስት ነበር እኔም በጣም ተመችቶኛል ዛሬ ያሳለፍነው ፖድካስት ግን ጨቁኖና ናቢል ያ እኔ አልጨቁንኳችሁ ተመልካቾች ራሳችሁ የምትረዱት ነገር ነው ታውቃላችሁ ሰው ዘቲንግዝ መሰላችሁ ከበድ ያሉት ጥያቄዎች ጠይቀናል አሪፍ መልሶች አግኝተናል አሪፍ ኮንቨርሴሽን ነበር አዎ ወንድና ሴቶች ጓደኛሞች መሆን ይችላሉ ይሳችሁ ወይ ሳይችሁ ይሄንን ኮሜንት ላይ ብናየ ወንድና ሴት best friend መሆን ይችላል ወይ ሚለውን ኮሜንት ላይ ሲጻፍ ከዛ ደግሞ አቢጌልና ናአምን ጓደኛሞች ናቸው ወይ ሲቀጥላል አይቀጥልም ሪሌሽንሺፕ ይሆናል አይሆንም የሚለው ስለዚህ ገንዘብ እናስቀምጥ ምንም አይነት ነገር ከተፈጠረ ፍሬንድሺፓቸው ከተቋረጠም ሪሌሽንሺፕም ከጀመሩ ያ 10000 ብር ሽልማትን ሸልማለን ወጀምሩ ምን አይ ሚን ብሮ ሸር አስር በታን አኔ ልበትም ራስንም ከፍለው አንተንም ከፍለው ያጀም አኔ ቲሙ ላደረገው ነው በረከት ነው ከፍላችሁ ያለው እከፍላለሁ ነው ያለው ወይ ወጥራህ መኛ 10000 ብር ይጥም ብላ 10000 ብር አምጣለን እንዴ በኋላ ቋዋጡ ልለን እኮ አንፈልግም ራሳቸው ኮሜንት አድርገው ራሳቸው እንዳይጣሉ ፈርተን አናዋጣ ማንንም ቢያሸንፍ በቃ 10000 ብሩ ቀርቷል ኮሜንት ላይ ያሳውቁን አሳውቁ ኤኒዌይ አቢጊልና ናምን ጓደኛሞች ሆነው ይከተላሉ ወይስ አይከተሉም ሪሌሽንሺፕ ይሆናል ወይስ አይሆንም አሁንስ ሪሌሽንሺፕ ነው ወይስ አይደለም እናንተ ምን እንደሚሰማችሁ ንገሩን በጣም እናመሰግናለን ወይ አደግታይ ባ ወቸ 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 ጉድ ናይስ ለለም ጨርሷት ወቾ ጉዴ ያ ሳይ ያ ያ What's your good?